ምስጋና ለአንተ ታንክ አባባ፣ እናከብርሃለን። አሜን አሜን አሜን። ሰላም ሰላም ብያለሁ። ሰላም የጌታ ሰላም ጸጋ ወል ሰላም ሰላም ብያለሁ። የጌታ ሰላም ጸጋ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንም በአራቱ አቅጣጫ ያው ጌትነቱን ለውጅ ነው። ዛሬ ቁጥር ሁለት ነው የምንማረው። ስለዚህ ጌትነት፣ ይሄ ጌታ ማን እንደሆነ እናያለን። ይሄ ብቻ ጌታ እንደሆነ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ብሎ ይመሰክራል ተብሎ ተጽፏል። እንግዲህ ምላስ እየመሰከረ ነው በዓለም ላይ። እንግዲህ ምላስን ማሰብ ነው። ምላስ እንግዲህ ትች ምላስ ያው ሞትና ሕይወት በምላስ እጅ ነው ይላል የእግዚአብሔር ቃል። አብሶ ያዕቆብ ላይ ሲነግረን አንደበት እሳት እንደሆነ ይነግረናል። ወደ ጋነም እሳት ውስጥ ይጨምርሃል ይላል እግዚአብሔር ቃል። እንደገና ሩጫችን ሁሉ እንደሚያቃጥል አንደበት ላይ እና ሁሉ ነገር ያለው ሞትና ሕይወት ያለው በአንደበት ላይ ነው። ስለዚህ ዛሬ ቁጥር ሁለት ትንሽ ልጸልይና ጌታ ኢየሱስ ጌታ ነው። አይ ቲንክ ትንሽ ሌት ማለትም ዛሬ ቀደም እየመጣት ነበር ሚ ሶሪ እና ኤኒዌይ ኢየሱስ ያድናል። አሜን። ትንሽ ልጸልይና አቲ ዛሬ ቁጥር ሁለት እንማር። ዛሬ ያው አርብ ነው፣ ሬዲዮ ላይና እንትን ላይ ነኝ ያለሁት እና ኢየሱስ ጌታ ነው። ዛሬ በኢየሱስ ክርስቶስ ስም አሁንም ጌትነትን እናውጃለን። እግዚአብሔር አባት ሆይ አንተ ያከበርከው ስም ከስም ሁሉ በላይ ስም ከሰማይም በምድርም ከምድር በታች ያለ ሁሉ ለዚህ ስም ይንበረከካል ተብሎ ተጽፏል። ዛሬ በኢየሱስ ክርስቶስ ስም ያልተንበረከከች ነፍስ እንድትንበረከክ ጌታ እግዚአብሔር ጊዜዋ ሳያልፍ ጊዜዋ ሳይጨልም በኋላ የጭንቅ ቀን ሳይመጣ በኢየሱስ ክርስቶስ ስም ለዚህ ስም ስለሚንበረከኩ እናመሰግናለን። ዛሬ በዚህ በሶሻል ሚዲያ ላይ እየተሰራ ያለው አመፅ መንፈስ በኢየሱስ ክርስቶስ ስም ረገምኩት። ከአራቱ አቅጣጫ ላይ ተረገመ ይሁን፣ በኢየሱስ ደም የተዋጀ ይሁን። ይሄ ሶሻል ሚዲያም ለኢየሱስ ዋጀ ነው። ፌስቡክ ተዋጀ፣ ዩቱብ ተዋጀ፣ ቲክቶክ ተዋጀ። በኢየሱስ ክርስቶስ ስም በኢየሱስ ስም የተዋጀ ይሁን። ለወንጌል የተዋጀ ይሁን። ለቅድስና የተዋጀ ይሁን። ለጽድቅ የተዋጀ ይሁን። እግዚአብሔር ስለ ሁሉ እናመሰግናለን። በምድራችን ላይ እየሰራ ስላለው መልካም ስራ በዛው ኢትዮጵያ እናመሰግናለን። መልካም ስራ እየሰራ ነው። በኢየሱስ ስም ክብር ለአንተ ይሁን። በዚህም ሀገር ደግሞ ጌታ ዋይት ሀውስ ስለተቀየረ ጽድቅ ሬን ስላደረገ በዚህ ምርጫ ላይ ምንም አይነት ጠላት ስለማይጠቀም የአመፃ ልጅ መከራ ስለማይጨምሩ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከበል ታምር እየሰራ ነው። ስለ ወይዘሮ ስለ ሁሉ እናመሰግናለን። በዛም በታይላንድ በኢየሱስም በሆነ ቶርኔዶ በዛም ላይም ኢየሱስ ጌታ ነ ኢየሱስ ጌታ ነው። ጌታ ነው። በወዘን ላይ ጌታ ነው። በአየሩ ላይ በሁሉ ላይ ጌታ ስለሆንክ እናመሰግናለን። ዛሬም እንዳስተምር መንፈስ ቅዱስ እርዳኝ። ዛሬም ኢየሱስ ጌታ ነው። ጌትነትን አውጃለሁ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌትነቱን የሚቃወም ማን ነው? ኢየሱስ ጌታ ነው። በላይ በሰማይም ኢየሱስ ጌታ ነው። በታችም በምድር ኢየሱስ ጌታ ነው። ተስፋ ላጣች ሕይወት ኢየሱስ ጌታ ነው። የለም የሚሳነው ሁሉ በሁሉ ነው። ራስ ጋባ ባዲጋሳ በኢየሱስ ክርስቶስ ጌታ ነው። ዛሬም ጌትነትን እናውጃለን። በአሜሪካ ላይ፣ በአየሩ ላይ፣ በኢኮኖሚ ላይ፣ በሁሉ ላይ በኢየሱስ በቀን ላይ፣ በአመታት ላይ፣ በደቂቃ በሰከንድ ላይ ኢየሱስ ጌታ ነው። በሁሉ ላይ በአመታት ሁሉ ጌታ ነው። በሁሉ ላይ ጌታ ነው። ኢየሱስ ጌታ ነው። ስጋ በደረቁ አጥንቶች በሁሉ በኪስሽ ላይ ጌታ ነው። በቤት ላይ ጌታ ነው። በቧቃ ላይ ጌታ ነው። በሁሉ ላይ ጌታ ነው። ጌትነቱ ዛሬም በኢየሱስ እናውጃለን። እግዚአብሔር አባት ሆይ እናመሰግናለን። አስተምረን። ዛሬም ያለ መንፈስ ቅዱስ ኢየሱስ ጌታ ነው የሚል ማንም የለም ተብሎ ተጽፏል። እንድታስተምረን እና ኢየሱስ ጌታ ነው። እንግዲህ ሀገራችን ብርድ አለ። በዛ ላይም ኢየሱስ ጌታ ነው። በሁሉ ላይ ጌታ ነው። ወገኖች ይሄ ጌታ በሕይወታችሁ ላይ ከሆነ ጌትነቱን ታውጃለህ። በቃ ጌታ ከሆነ ያላመኑትንስ እንዴት ይጠሩታል ይላል። ካልሰሙትስ እንዴት ያምናሉ ይላል። ሰው ያላመነ ሰው አንደኛ ስታምን ነው ኢየሱስ ጌታ የሚሆነው በሕይወት ላይ ስትክፈልለት ነው። ልብን ስትሰጠው ጌታ ይሆናል ማለት ነው። ጌታ ሆነ። በቃ ጌታ ስለሆነ ምንም ነገር ጌታ ሆነ። ገንዘብ ጌታ ሆነብህም። ባለፈው ነገርኩ፣ ለሁለት ጌቶች መገዛት አይቻልም። ወይ ለእግዚአብሔር ወይ ለጌታ ለገንዘብ መምረጥ ነው። አይ ዛሬ ስንት ብር የገዛዋል? ስንት ብር ጌታ ሆነበት ማለት ነው። በቃ ጌታ ሆኖበታል። ብር ጌታ ሆኗል። በቃ ጌታ ሆኗል። በቃ መስሎታል እሱ በቃ ማለትም ጌታ። ምክንያቱም ሰው የሰራው እንደሆነ አላወቀም። ይሄንን ግን እግዚአብሔር ነው ጌታ ያደረገው። ያልኳችሁ ብር ሰው ነው የሰራው። ሰዎች ሰርተው ተስማምተው መገባቢያ ያደረጉት ሁሉ ነገር ሰው። ሚሳይል ብትል፣ ጦርነት ብትል፣ ዛሬ ምናምን ቻይና ራሻ ምናምን የምታስፈራራ ምናምን ሚሳይል አለን ጦር አለን ምናምን የሚሉትን በሙሉ በቃ ሰው የሰራው ነው። ሰው የሰራው ነው። ስለዚህ ይሄ ጌታ ግን እግዚአብሔር ነው ከፍ ከፍ ያደረገው።
ባለፈው ነግራችኋለሁ፣ ፊልጵስዩስ ላይ ከፍ ከስም ሁሉ በላይ ስም ሰጠው ይላል። አንተ ላንብብላችሁና አትን እሱ ከሱ ጀምሮ የማነብላችሁ እግዚአብሔር ያደረገውን እዛ ፊልጵስዩስ 2:9 ላይ እንደዚህ ይላል፣ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል፣ ከስም ሁሉ በላይ ስም ሰጠው፣ በሰማይ በምድር ከምድር በታች ያለ ሁሉ በዚህ ስም ይባረክ ዘንድ። አያችሁ፣ በሰማይ በሶስት ኤሪያ ማለት ነው፣ በሰማይ በምድር ከምድር በታች ሲኦል ነው ያለው፣ እነዚህ ሁሉ መንበርከክ አለባቸው ለዚህ ስም። ወደርክም ጠላህም ትንበረከካለህ። ወደርክም ነገስታት የለ ማን የለ መንበርከክ አለበት። ግን በኋላ ጉድ ነው የሚፈላብህ። ኢየሱስ ካላበረከከ ጉድ ነው የሚፈላው። ስለዚህ ምና በሰማይ ከምድር በታች ያለ ሁሉ ለዚህ ስም መንበርከክ አለበት። ይሄ ስም ብቻ ሊያንበረክክ፣ ሌላ ምንም የቶርኔዶ አይደለም፣ የዶክተር ውጤት በሽታ አይደለም የሚያንበረክክህ። በሽታ መድኃኒት የለውም የሚል መድኃኒት በፍጹም ምንም ነገር ሊያንበረክክ ማለት ዋሰ ተስፋ የመንበርከክ ያለብህ ለዚህ ስም። እግዚአብሔር ከስም ሁሉ በላይ ስም ሰጠው። መጀመር ሳነብሉ ከስም ሁሉ በላይ ስም ሰጥቶላል። ስም ካለው ነገር ሁሉ በላይ የኢየሱስ ስም ነው። ግን ምን ያህል አውቃቸዋል? እነዚያ የሰማርያ ሰዎች አወቁት፣ በሶስት ቀን ኮንፈረንስ አወቁት። እኛም አውቀነዋል አሉ። እዛ ዮሐንስ 4 ላይ አይገርማችሁም? 42 ላይ አወቅነዋል። አያችሁ፣ ይሄን ስሜንም አውቋልና እጋርደዋል ይላል እግዚአብሔር ቃል። ስታውቁ ስሙን ምንም ነገር አያስፈራህም። ምንም ማለት የዶክተር ሪፖርት አያስፈራህም፣ ስሙን ስታውቅ ማለት ነው። ግን ስሙን ካላወቃችሁ እያስፈራ ኢኮኖሚ እያስፈራራሃል፣ በሽታ ያስፈራራሃል፣ ጭንቀት ራሱ ስም አለው። በቃ ሙሉ ነገር ዲፕሬሽን እያስፈራራን ማለት ነው፣ የሚያስፈራራ ነው። ግን ይህን ስም ካወቅ ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ። ይሄ ስም ወገኖች የማይገዛለት ነገር የለም። ትዛላችሁን እዛ ማርቆስ 4 ላይ ማዕበሉ ጸጥ በል ያናወጣቸው ኒድ ብሎ እሱ እኮ ነው ጸጥ በል ማዕበል የሚገዛለት ማን ነዋል? ወገኔ በዚህ ስም እንኳን እሱ ለእኛ ሰጥቶልን ስልጣን ምድር ላይ ኤልያስም እንደኛ ሰው ድበር ይላል ምድር ላይ ፓስተር ተስፋዬ ዝናብ ታስቆማለ ያስ ስልጣን ወያፋቶ ወደ ኮርኔዶ ወደዚህ አይመጣም። ኔቨር ወደዚህ አይቀርም። ኔቨር አሁን የሚወራ እንግዲህ ያለውን ቶርኔዶ ተመልከቱ። ወዘሩ እያናወጠ ነው ያለው። ግን ወደዚህ አይቀርምም። ኔቨር አይቀርምም። ኔቨር አይቀርምም። ለምንድነው? አይ ሃቭ አውቶሪቲ ስልጣን ሰጥቶናል ጌታ። ለእኛ ሰጠን ምድር ላይ ሰጠነውን። ኢየሱስን ወክለን ያለነው ምድር ላይ እኛ አምባሳደሮች እኛ ነን። ሰዎችን ከእግዚአብሔር ጋር እናስታርቃለን ማለት ነው። ስለዚህ ከዛ ምላስ ሁሉ እኮ ነው የሚለው ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ይላል። ምላሱን ምላስ የምታቆምበት ታይም አለ። ያንቺም ምላስ ያቆማል። ግን ከማቆሙ በፊት ጌትነቱን ማወጅ አለብህ። ምክንያቱም አሳይሃለሁ፣ በሰው ፊት ለሚመሰክርልኝ አለ በአባቴ ፊት አሳይሃለሁ። በዛሬ አሳያ ቁጥር 2 ነው ዛሬ ምንማር። በሰው ፊት ለሚመሰክርልኝ በአባቴና በመላእክት ፊት እኮ ነው ይመሰክርልሃል። ግን ጌታ የማትሉት ለምንድን ነው? ጌታ የሆነ ነገር ውስጣችሁ አለ። አንደኛ አላመናችሁትም ጌታ መሆኑን። እሱ ብቻ ጌታ እንደሆነ እሱ ብቻ። አንድ ጥምቀት አለ ይላል፣ አንድ ጌታ አለ ይላል፣ አንድ ሃይማኖት አለ። አንድ ጌታ ማነው? ኢየሱስ ነው። በቃ እግዚአብሔር የሰጠን ያከበረው ስም ከስም ሁሉ በላይ ስም። ምንም አይነት ስም የማይበረከክለት የለም። ምንም አይነት በሽታ የማይበረከክ የለም። ምንም አይነት ድህነትን ሁሉ በቃ እሱ ነው የጨረሰ የሰራ ነው። እሱ ድሃው ነው፣ እኛ ሀብታም ልንሆን ማለት ነው። ስለዚህ እግዚአብሔር ምን ሰጠው? ከስም ሁሉ በላይ ስም ሰጠው። አሜን። አያችሁ፣ ይሄ ስም ኢየሱስ ጌታ ነው። በቃ ጌታ ነው። ባለፈው ነግሬያቸዋለሁ፣ ጌታ ነው። ጌትነቱን በቃ እንዴት ነው ማወቅ አለብህ። እሱ ብቻ እንደሆነ ጌታ ነበር። ምንም ነገር ጌታ ምንም ነገር ምንም ነገር በህይወት ላይ በህይወትሽ ላይ ጌታ እንዳይሆን። አየ የሚመጡ ነገሮች ጌታ ልሁን ነው የሚል በህይወት ላይ ፍርሃት ራሱ ሲመጣ አሳይሃለሁ። ጭንቀት ራሱ ሲመጣ ጌታ ልሁን ነው የሚል ማንኛውም ይመጣሉ ቦስ ልሁን ነው በህይወት ላይ የሚል ግን አሳይሃለሁ። ለተገዛ ለዛ ነገር ከተገዛ ባሪያ ትሆናለህ። የሚመጡ ነገሮች ሁሉ ሊገዛ ይፈ ፍርሃት ራሱ ይገዛሃል። ዲቮርስ ራሱ ይገዛሃል። ሰምቲንግ ብቻ ይገዛሃል። ከዛ ቦስ ነኝ ይልሃል። ከዛ ባሪያ ትሆናለህ። ትታዘዘለታለህ ማለት ለዛኛው ግን ኢየሱስ ግን ከሆነ እንደውም ላሳይ ዘ 2 ቆሮንቶስ 3:11 አንተ ላይ ማምበለች 17 ላይ እንደዚህ ይላል፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። ተመልከቱ እንግዲህ የጌታ መንፈስ ባለበት ጌታ ምንድነው? መንፈስ ነው። አየ ጌታውን መንፈስ ነው። እንደ ቀድሞ አታውቁትም ማለት
አሁን ጌታ መንፈስ ነው። የሱ መንፈስ ባለበት ሁሉ አጋንንቶች መቆም አይችሉም። መፍጹም አልኩኮ የሱ መንፈስ ሙፍ ሲያረጋብ ሰው ቸርች ውስጥ ካለ አጋንንቶች መጮህ መቃጠል ትራቸው በሽታው ሁሉ ለቆ ሄዳ መንፈስ ነው ጌታው እንደቀድሞ አታቁትም ማለት ጌታ። አሁን ጌታ መንፈስ ነው። የጌታ መንፈስ ባለበት ሁሉ ምንድነው ያለው? አርነት አለ አለ። እንደውም እዛው ለላምብብላችሁ ሳይያችኋል አያው አሁን መንፈስ የጌታ መንፈስ ባለበት ሁሉ መዳናል አልኩኮ። ይሄ ስም ለመዳን ራሱ ደህንነት ራሱ በቃ እንዴት ነው ይሄ ጌታ ካልሆነ መዳን ያጠራጥራል። ጌታ ካልሆነ ማለት ነው አየ ኢየሱስ ጌታ ካልሆነ በህይወታችሁ ላይ መዳናችሁ በኋላ ጉድ ነው የሚፈላው። ኧረ ተው ተው ግዴለም ብትመለስ ይሻላል። ቆመ ሳለ እኮ ነው በጉብዝና ወራት ፈጣሪን አስብ ይላል። የጭንቀት ያመጣ ይላል። ብዙ ሰዎች ጭንቀት ይላል። እኔ አጋጥሞኛል። ብዙ ሰዎች ወንጌል መስክሬ አክም ቤት ሲገቡ ያው ይሄዳሉ ብቻ እዛ ላይ መሆኖት በቅሚትብትብተኛል ሚቀበላለ ጌታ በቅሚትብተኛ ማለቀ በቃ ያ ባቴ የናቴ ሃይማኖት ይያለ በቃ ተመክሯል። ሃይማኖት ምን ሆኗል? ጌታው ነው በሱ ላይ ኢየሱስ ሳይሆን ሃይማኖት ነው ጌታ የሆነበት። እንደዛ ብለው ነገር የለም። ሃይማኖት ጌታ የሆነበት ሃይማኖት የሰይጣን መሳሪያ ነው ይያል። በአለም ላይ ስንት ሃይማኖት ነው ያለው? አሁን አየን ልትድን መዳንን ምታቀው ይሄ ጌታ ሆኗል ተቀብለዋል። ጌታ ማለት ጌታው ነው እንት ላላምብልን ሮሜ ላላሳየ ሮሜ ምዕራፍ 10 ቁጥር 1 ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን ትድናለህ። አየ ኢየሱስ ጌታ መሆን በአፍ መስከር አለበት። ኢየሱስ ጌታ ነው በአፍ መስከር አለበት። እግዚአብሔር አብ ከሙታን እንዳነሳው በልብ ካመን ትድናለህ። መዳን ማለት ምን ማለት ነው? ሶዞ ማለት ነው በግሪክ ቋንቋ። ሶተረ ሁሉን ይዟል። ትድናለህ ማለት ትፈወሳለህ፣ ትባረካለህ፣ ትጠበቃለህ፣ ከአደጋ ከነገሮች ሁሉ ትጠበቃለህ። ሶዞ ማለት ነው። ኢየሱስ ጌታ እንደሆነ በአፍ መመስከር አለበት። ከዛ ሰው በልብ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ለዛው ላይ አየ ኢየሱስ ጌታ እንደሆነ ይቅርታ አድርጉልኝ። ኢየሱስ ጌታ እንደሆነ በአፉ መመስከር አለበት። አሁን ደህንነት ያንተ ነው ማለት ነው። አንተ ያለ እድሜ አትሞትም፣ ረጅም እድሜ ያጠግባል። እዛ ደህንነት ውስጥ አለ፣ ትጠበቃለህ። ሰላም ያንተ ነው፣ በረከት ያንተ ነው። ደህንነት ነው። ደህንነት ውስጥ ምን አለ? ሶዞ ብያለሁ በግሪክ ቋንቋ፣ ሶተሪያ ማለት ነው፣ ሳልቬሽን ማለት ነው። ትዝ አለም እዛ መዝሙር 3 ላይ ዳዊት ነፍሴ ሆይ እግዚአብሔርን ባርክ፣ ኃጢአትሽን ሁሉ ይቅር ይባላል፣ ደዌሽን ሁሉ የሚፈውስ ይላል፣ ጉልምስነትሽን እንደ ንስር የሚያድስ ይላል፣ ከጥፋት ሁሉ የሚጠብቅ ይችላል፣ ምኞትሽን ከበረከቱ ያጠግባል አለ ዳዊት እኮ ነው ሲናገር። አየ መዳን ማለት ትድናለህ፣ ከፍርድ ትድናለህ፣ ከመጣው ቁጣ ትድናለህ፣ ከፍርድ ራሱ ታመልጣለህ። ግን ምን ማለት አለብህ? ኢየሱስ ጌታ ነው ብለህ በአፍ መስከር አለብህ። ከዛ በልብ ስታምን ከሙታን እንደተነሳ ስታምን ዳንክ ዳነ ማለት ነው። ያ ሰውዬ በሕይወት መዝገብ ላይ ስም ተጻፈ፣ በቃ ተጽፏል፣ ስም ተከተበ። ጌታ ሆኗል በልብ ላይ በሕይወት ላይ ጌታ ሆኗል። አየ ጌታ ማትሉት ጌታ ስላልሆነ ነው። የሆነ ነገር በሕይወታችሁ ላይ ጌታ ሆኗል። ሰምቲንግ ጌታ የሆነ ነገር አልኩ። ምድራችን ላይ ሙስና ያለው አመፅ ዘር ያለው ችግር ጌታ ሆኖ አደለ? ስንት ሰው የፈጀው ስንቱን ወጣት የጨረሰው ስንት ጌታ ሆኖ ነው። ዘር ራሱ ጌታ ሆኖብሃል። አየ እሱን ሊያጠፋል አልኩ እኮ እሱን ሊያጠፋል። ግን ኢየሱስ ያ ሁሉ ሰው ነው የሰራው፣ እግዚአብሔር አይደለም። እግዚአብሔር ይጠብቃችሁ። ማቴዎስ 10:32 ላይ ላምብላችሁ፣ እንደዚህ ላ 10:32 ላምብላችሁ። ታንኪ መንፈስ ቅዱስ። በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት ምን አለ እመሰክርለታለሁ። በሰው ፊት ለሚመሰክርልኛል እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታል። እዛው ቀጠለና በሰው ፊት ለሚክደኝ ደግሞ እኔ ደግሞ በሰማይ ባለው በአባቴ ፊት እከደዋለዋል። በሰው ፊት ለሚመሰክርልኝ እየመሰከርክ ነው ጌታ ነው እያልክ ነው ወይስ ጌታ ያለውን እያባረርክ ነው? አልኩ አሳይሃለሁ። ጳውሎስ ጌታ እንዳለ ጌታ ነኝ ብሎ አልነበር ጳውሎስ? ጌታ ሆይ አለ። በሰው ፊት ለሚመሰክርልኝ እኔ ደግሞ በአባቴ ፊት ለሚያሰው ልኮ እመሰክርለታለሁ አለ። በሰው ፊት ለሚክደኝ በአባቴ ፊት እክደዋለሁ አለ። እንግዲህ መመስከር አለብህ ማለት ነው። እንደ የሚያፍርብኝ እኮ ሌላ ቦታ አሉ። በሰው የሚያፍርብኝ እንደ ቃል ልጫለ በሰው ፊት የሚክደኝ
ለሚክደኝ ሁሉ እኔ ደግሞ በእግዚአብሔር ፊት ምን አደርጋለሁ? በአባቴ ፊት እክደዋለሁ። በጣም የሚያሳዝን ነው። አየ ኢየሱስ ጌታ ነው ብለህ መመስከር አለብህ። በቃ ምስክሮች ነን እኛ። ሰምተነዋል፣ አይተነዋል፣ ዳሰነዋል፣ ኢየሱስን ቀምሰነዋል። ማንነቱ ፓስተር ተስፋ ያውቁታል። እድሜ የሰጠው ፓስተር ተስፋ እሱ ነው፣ እኔ አይደለም። እሱ ነው ያቆየኝ፣ እሱ ነው እድሜ የሰጠኝ፣ እንዲያሳምረኝ ውብ ያደረገኝ እሱ ነው። ኢየሱስ ብቻ ነው፣ ሌላ ማንም ሰው አይደለም። ጌታ ነው። እኔ ጌትነቱን ማወጅ አለብህ። ይዋፍቱ ፕሮክሌም ማድረግ አለብህ፣ ፕሮክሌም ማድረግ አለብህ። ኢየሱስ ጌታ ነው አልኩ እኮ። መጽሐፍ ቅዱስ በሴፍ በምን በቀና አሁን ሐዋርያቶች ራሳቸው እንደዛ ዋጋ የከፈሉት ኢየሱስ ጌታ ነው ስለሚሉ ነው። የሃይማኖት ሰዎች ብጥብጥ አሉ። ዛሬም ብጥብጥ በል፣ ብጥብጥ በል። ኢየሱስ ጌታ ነው። በኢትዮጵያ ላይ፣ በኢኮኖሚ ላይ ጌታ ነው። በምንሰማው ነገር ላይ ሁሉ ጌታ ነው። በአመፃ ላይ ሁሉ ኢየሱስ ጌታ ነው። ጌትነቱን ከማወጅ ወደኋላ አንልም። ያንተን ኢኮኖሚ ሊያወራ ፓስተር ተስፋ ያልተጠራ የአሜሪካን ኢኮኖሚ ምን አገባኝ? እሱ ላይ ጌታ ነው ኢየሱስ። ለሱስ ልዘምር አልተጠራም። አልኩ እኮ ዛሬ እየተዘመረለት ነው። አልኩ እኮ ሰይጣን አልኩ እኮ ያን ምን አምስላ ታይላንድ ራሱ አሁን የነበረው ቶርኔ ነው። አሁን የነበረው እዚያ ራሱ ባለፈው ስራ ሁሉ አዘግቶ ስራ ሁሉ ይዘጋል። ኖ እዚያ አይመጣም። መብራት ሁሉ ምናምን፣ ስልክ ሁሉ ምናምን አሉ። እኔ ጋር አይመጣም ቶርኔ ነው። ወደዚያ አይመጣም። እንደውም አይሆንም ያሉት ነገር አይሆንም። ሰረስኩት። መሰረስ ታውቃለህ? ስረስ ምንም አይነት ነገር ክፉ ወደ አንተ አይቀርም ብሏል። መቅሰፍት ወደ ቤት አይገባም ብሏል። ለምን? ይሄን ጌታ አውቀዋለሁ፣ ጌታ እንደሆነ አውቀዋለሁ። በዛ ላይ ስልጣን እንዳለው እግዚአብሔር በሰማይና በምድር ስልጣን እንደሰጠው ሁሉ ከእግሩ ሁሉ በቃ ሁሉ ከእግሩ በታች እንደሆነ አየ። ኢየሱስ ብቻ ጌታ እንደሆነ ስለማውቀው ምንም ነገር የሚፈራው የለም። ፓስተር ተስፋዬ ነበር አይፈራም። መፍራት የለም፣ ስጋት የለም፣ እኔ ጋ የለም። ተባረዋል። ለምን? ጌታ አውቀዋለሁ። አይ ኖ ማይ ሎርድ ሂዝ ማይ ኪንግ ማይ ሎርድ ነው። አሜን። አየ ምላስ ሁሉ ማለት አለብህ። ኢየሱስ ጌታ ነው። በሰው ፊት ለመላለ አለ። ቀጥሎ አሳያችሁ። በህይወታችሁ ላይ ጌታ መሆን አለበት። ሮሜ 10 ቁጥር 11 12 አንብበለ። በእርሱ የሚያምኑ ሁሉ አያፍሩም አለ። በእርሱ የሚያምኑ አያፍሩም ይላል። በአይሁድ በግሪክ በሰው መካከል ልዩነት የለም። በአይሁድ የለም፣ በሮም የለም፣ ትግር የለም፣ አማራ የለም። ሁሉ መካከል ልዩነት የለም፣ ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል አለ። አስካቦራ የጌታን ስም ስትጠራ ትድናለ፣ መዳን አለ። ኢየሱስ ስትል ትድናለ፣ ኢየሱስ ስትል ትድናለ። አየ አንዱ ጌታ የሁሉ ጌታ ነው። አየ አይሁድ የለ፣ ግሪክ የለ፣ ምንም አይነት ዘር የለ። በእሱ የሚያምኑ ማፈር የለም። አያሳፍርም። እንዴት ታፍራለህ? ማሳፈር የለም እንጂ እፍረትን ሁሉ የሚያባረረ ኢየሱስ እፍረትሽን ሁሉ ያባረረ። አታፍሪም ምን አደለም አትፍሪ የሚለው እግዚአብሔር ቃል እፍረትን ያባራል። ለሚጠሩት ሁሉ እሱ ምድር ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። እዛ ሮሜ ምዕራፍ 10:11 ግን በጣም እዛ ላይ የሚያስቀ 13 ላይ ያሳያል። የጌታን ስም ስትጠራ ትድናለ። በቃ ጌታ ጌታዬ ስትል ትድናለህ። ከመጣ ነገር ከልብ ልገደ ትድናለህ። የጌታ ስም ስጠራ ትድናለህ ብያለሁ። ከማንኛውም አልኩ ነር ባድሮ ያኔ አባራሪ በነበር ጊዜ አደሮ መስክር ይላቸዋል። ብዙ ቀን እናገራለሁ። እዛ ድሮ ስፖርት ምንሰራበት ካባ አለ። እዛ ቀበሌ ቀራ በታች ማለት ምንሰራበት እዛ ቁጭ ብለን ሁለት ሴቶች መጡ። ከቸርች ነው የሚመጡት፣ ክርስቶስ ጴንጤዎች ናቸው። ከዛ አሁን እኔ በቃ አንዷን አንተ ያዝ፣ እኔ አንዷን ያስተባበሉ እሻልንና ይህንና እኔ አንዷን ያስኳት እሱ አንዷን ያዘ። ከዛ በጌታ በኢየሱስ ስም ስትለኝ ከልብ ነገራችሁ ምሩጽ ይፍጠር ወንኩ ማለት ነው። ሩጫ ማሮት ሰው ማለት ነው። ምንድን ነው የሰማሁት? የሆነ ድምፅ ነው የሰማሁት። ወደ ጌታ ስመጣ ነው የገባኝ። እዛ ትዛራችሁ ሁለተኛ ነገሥት ላይ 7 ላይ እግዚአብሔር ሰማርያን ሊመግብ ድምፅ አሰማኝ። በጌታ በኢየሱስ ስም ስትለኝ አመለጠች። አልኩ እኮ ዛሬ እህቶች ሬፕ እንኳ እንዳትደረጉ ይህንን ስም ከጠራች ትድኛለች። በኢየሱስ ስም ስትል ትድናለች። ጌታ ሆኗል። መጀመሪያ ጌታ መሆን አለበት። ጌታን ማመን አለበት። ጌትነቱን ማወቅ አለበት። ከዛ ያኛውም ሲሮጥ ምኖር ስለው በኢየሱስ ስም ስትለኝ አለ። ሬፕል አየ የምታመልጡት ከማንኛውም ነገር ትድናለ። የኢየሱስ ስም ስጠራ ትድናለ። ጌታ መሆን አለበት። ይሄ ስም ያድንሃል። አየ ጌታን ስም ይጠራ ሁሉ ይድናል።
አንዱ ጌታ የሁሉ ጌታ ነው። እዛ ቁጥር 13 ላይ የሚያስገርም ሮሜ ምን አስር ላይ ሮሜ 10 በጣም ለምት ሮሜ 13 ላይ ላምብል ሬዲዮ አለ እየሄድኩ ነው። ሮሜ 13 ላይ በጣም ያስገርማል። እንግዲህ ያላመኑበትስ እንዴት ይጠሩታል? ካልሰሙትስ እንዴት ያምናሉ? አየ ካላመንክ ኢየሱስን አጠራል፣ ካመንክ ግን ትጠራለህ። ያላመኑት እንዴት ይከል? ካልሰማ ስለ ኢየሱስ ሲሰበክ ጆሮአችሁን ካልሰጣችሁ እንዴት ታምናላችሁ? እምነት የሚመጣው ከመስማት ነው። መስማት የእግዚአብሔር ስለ ኢየሱስ ሲሰበክ ስትሰማ አይታል። ዛሬ በምድራችን ላይ ብዙ ወጣት እየዳነ ወደ ጌታ እየመጣ ከተለያየ ነገር እየወጣ ግና ይሄ ጌታ ከሆነ አየህ፣ ጌታ ታመልጥበታለህ። ከማንኛውም ነገር ታመልጣለህ። ምንም አይነት ክፉ ወደ አንተ አይቀርም። ይህንን ስም ይዘህ ማለት ነው። ጌታ ነው ኢየሱስ፣ ከጌቶች ጌታ ነው። ጌታ ብቻ ነው፣ የጌቶች ጌታ ነው። ኪንግ ኦፍ ኪንግ ነው፣ ደ ሎርድ ኦፍ ሎርድ ነው። ኢየሱስ ኢየሱስ ነው። ኢየሱስ ጌታ ነው አልኩ እኮ። ያላመኑትንስ እንዴት ይጠሩታል? ካላመነ እንዴት ይጠሩታላችሁ? ካላመናችሁ ኢየሱስን አየ። ዛሬ ሰዎች ብዙ ነገር ጌታ ሆኖባቸዋል። ብዙ ነገር ጌታ ሆኗል። አሳያለሁ ከእግዚአብሔር ቃል። አየ ሰው ለተገዛው ነገር ይቅርታ። በስነ ስርዓት ልቀመጥ እስቲ፣ በስነ ስርዓት ልቀመጥ አንድ ጊዜ ይቅርታ። ሰው ለተገዛው ነገር ሁሉ ባሪያ ነው ይላል እግዚአብሔር ቃል። ለተገዛ ነገር የገዛ ነገር ካለ ላሳይ። አንድ ቦታ እግዚአብሔር ቃል ላንብብልህ፣ ሮሜ ላይ ላንብብላችሁ። ሮሜ 6 ለ17 ነው እንደዚህ ያለ፣ ለእርሱ ለምትገዙለት ባሪያዎች እንደሆናችሁ አታውቁም አለ። ለእርሱ ለምትገዙለት ባሪያዎች ናቸው። ለተገዛለት ባሪያ ነው አልኩ ዛሬ። ሱስ ከገዛ ሱስ በቃ ማንኛውም ሱስ ራሱ ጌታ ይሆንብሃል። ውሸት ራሱ አንዳንዴ ውሸት የሚዋሹ ምናምን ጌታ ሆኖበታል። ሙስና ራሱ የምትሰራቸው ሁሉ ክፋት ራሱ ምን ሆኖብሃል? ጌታ ሆኖብሃል። አሁን ለዛ ትገዛለህ ማለት ነው። ለተገዛው ነገር ሁሉ ባሪያ ነው። አሁን አየህ ምን ይመስላል? ባሪያና ጌታ። ኢየሱስ ጌታ ቢሆን አይሻልም? ጽድቅ ጌታ ቢሆንብህ አይሻልም? አይሆንብህም ጽድቅ። ይሄ እውነተኛው ጽድቅ ማለት ነው። የእኛ ጽድቅ ሳይሆን የእሱ ጽድቅ፣ የእሱ ጽድቅ ነው። ለተገዛችሁት ነገር ባሪያ ትሆናላችሁ። ሱስ አልኩ ዛሬ። ስንት አሁን እዚህ ፖርኖ ራሱ የሚያዩ ሴክስ ሙቪ ምናምን ባሪያ ይሆነዋል። ታሰሯል፣ ታስሯል። ምን አድርጎታል? ባሪያ አድርጎታል። ማንኛውም ሱስ ሁሉ ባሪያ ሆኖታል፣ ሱስ ሆነታል። ስለዚህ አልኳቸው፣ ይሄ ጌታ እሷን ባለፈው ነግሬያቸዋለሁ። መስማት ማርያም ምንወዳት ማርያም ምን አለች? እሱ የሚላችሁን አድርጉ። አራት ነጥብ በቃ ማርያም የሰበከችው እዛ ላይ የተናገረችው ማለት ነው። ሌላ ነገር የተናገረችው ነገር የለም። ማርያም ምን አለች? ዮሐንስ 2 ላይ እሱ የሚላችሁን አድርጓል። አሁን ቅድም ነገር ያለ ሰው ለተገዛው ቅድም ቀልሷ ልጨርስና ለተገዛው ነገር ባሪያ ትሆናል። ምንድን ነው የገዛ? ፍርሃት ከገዛ ባሪያ ትሆናል። ጭንቀት ከገዛ ባሪያ ትሆናል። ሱስ ከገዛ ባሪያ ትሆናል። አሁን ማን ሆኗል መሰለ? ጌታ እሱ ሆኗል ማለት ነው። ፍርሃት ራሱ አልኩ አሁን ያቺ ዮሐንስ ምዕራፍ 4 ላይ ፈታ ሴናት በፍርሃት ቆኖ ውሃ ልትቀዳ በጥራት መጣው ታስራለች። ጌዲዮን ምን ይመስላል? እዛ አንዲያ መሳፍንት ላይ መሳፍንት ምዕራፍ 6 ላይ የሚፈራ ሰው 7 ዓመት ሚዲያ ፍርሃት ምን አድርጎታል? ባሪያ አድርጎታል። አየ የመጣ ነገር ሁሉ ጌታ ሆኖብሃል። ምንድን ነው ጌታ ሆነብህ? ምንድን ነው ፍርሃት? ምንድን ነው ሰው መፍራት? ራሱ ወጥመድ ነው ለእግዚአብሔር ቃል። ሰው መፍራት የለብህ። ሰው ማክበር ነው እንጂ መፍራት የለም። ሰው ምንድን ነው ሰው ምን ያመጣል? ሰው ምንም ያመጣው ነገር የለም። ለምን ትፈራዋለህ ሰው? አየ ግን በቃ ባሪያ አድርጎሃል ለተገዛው ነገር ማለት ነው። ስለዚህ ኢየሱስ ቢገዛችሁ አይሻልም? እሱ ቢገዛን አይሻልም? እሱ ጌታ ቢሆን አይሻልም? ጌታ ሆነ እንጂ እሱ ኢየሱስ ጌታ ነው። በቃ ፓስተር ተስፋዬ ጌታ ነው። ጌታ እዚህ ቤት እኛ ቤት እዚህ ጌታ ነው። ጌታ ታውቃለህ? ጌታ ነው። በቃ ባለ በኢኮኖሚ በባንኩ ላይ ባለኝ ባንክ ላይ ሆነ በመኪና ሆነ በሀብት ላይ በቤቱ ላይ ሁሉ ማን ነው? ኢየሱስ ጌታ ነው። ሌላ ጌታ የለም። ጌታ ሌላ አናውቅም። በቃ አናውቅም። ጌታ በቃ ከጌታ ሌላ አላውቅም። ፓስተር ተስፋዬ አላውቅም፣ አልፈልግም። አያችሁ ሙሴ ማስጠንቀቂያ ሰጠን። ምንድን ነው ያለው? ከእኔ በኋላ የሚነሳ ነብይ አለ፣ እሱንም ማሰማ ነፍስ ትጠፋለች። ላንብብልህ ሐዋርያ ምዕራፍ ላይ 3:22 ላይ እንደዚህ አለ፣ ጌታ አምላክ እኔን እንዳስነሳ ነብይን ከወንድሞቻችሁ መካከል ያስነሳል አለ።
ላንብብ እንደበዳ ማነቧዋለሁ። ኦኬ፣ እንደዚህ ያለ ኦኬ፣ ኦኬ። ያስነሳ የሚነግራችሁን ሁሉ እርሱን ስሙ፣ ያንን የማይሰማ ነፍስ ግን ትጠፋለች አለ። እኔን እንዳስነሳ ነቢይ ያስነሳላቸው አለ። እሱን ስሙት አለ። እሱን የማሰማ ነፍስ ግን ትጠፋለች አለ። ተዘላችኋል። ማርያም ያለችው ዮሐንስ 2:6 ላይ እሱ የሚላችሁን አድርጓለች። ዛሬ ኢትዮጵያ ሕዝብ ቢሰማ ማርያም ያለችው ቢሰማ የት በደረሰ ከልቤ ልንገር አልኩ። ለኢትዮጵያ ሕዝብ ችግሩ መንፈሳዊ ነብያ ነው። ኢየሱስ ነው ችግራቸው። ኢየሱስ ነው ችግር፣ ሌላ ምንም። ለኢትዮጵያና ለኤርትራ ከልቤ ልንገር ችግራቸው ኖ ዘር አይደለም፣ ኢየሱስ ነው ችግራቸው። እሱን ስታቁት ከባጠገብ ያለው ወንድም መውደብ ትደምራላ። ዘር ምን እንደሆነ ይገባሃል። ችግር ኢኮኖሚ አይደለም፣ ችግር አይደለም። ችግራችሁ ኢየሱስ ነው። እኔ ማርኮ እኮ ባለፈው ነገር ያለው ዮሐንስ ምሳሌ ምዕራፍ 10 ቁጥር 34 ላይ ተግቶ እኮ የሚሽቁ ነው። እለት እለት እኔን ያገኘ ህይወትን አለ ከእግዚአብሔር ዘንድ ሞገስን አለ፣ እኔን ያጣ ግን ራሱን ይገራል አለ። እኔን የሚጠሉ ሞት ይመኛሉ አለ። አያችሁ፣ ችግራችሁ ምንድን ነው? ኢየሱስ ነው ችግራችሁ፣ ሌላ ማንም አይደለም። በቃ ችግር ምንም አትታገል፣ ዘር ምናምን እያል ኖ ችግር አይደለም። ኢኮኖሚ ችግራችሁ ኢየሱስ ነው። እሱ ካለ ሁሉ አለ አልኩ እኮ። ሁሉ እኮ ነው፣ ሁሉ አለ። እሱ ካለ ያኖራል እንጂ ምን ይመስላል? ኤልያስ ትዝ አይልም እንዴ? ባለቀች ምግብ ላይ 3 ዓመት ተኩል ሲበላ ትዝ አላችሁ? ሰማርያን በንጋቷ በልቶ ሲመግብ ሲቀይር ምናምን ከደስ ከሰከንድ ነገርን ይቀይራል። ከሰከንድ አንድ ጊዜ አንድ እግዚአብሔር ሰው እግዚአብሔር ጌታው ምን ያህል ልመን አለኛል። ልመን አልኩት አለ። በቃ እኔ ያለ ከሰከንድ ካመንከኝ በሰከንድ ሚሊዮን አደርጋለሁ አለ። በሰከንድ ወገኔ፣ ጌታ ሁሉን ይችላል። እንዳትሰጣ ስልጣን በሰማይና በምድር ተሰጠኝ አለ። ሂዱ አለን፣ ያዘዘን እሱ ሂዱ አለ። መስክሩ አለ። ሂዱ ወንጌልን መስክሩ፣ ሂዱ ማንነቴን አውሩ፣ ሂዱ አውሩ፣ በጥሩምባ ዘምሩ። እየተዘመረ አይደል? ዩቱብ ላይ የዛ አላያችሁም? ለዚህም ይዘ በኦሮምኛ፣ በትግርኛ፣ በአማርኛ፣ በቻይናኛ፣ በምናምን በሁሉ ቋንቋ እየተዘመረ አይደል? ሂዱ ዘምሩ አለ። ዘምሩልኛል። ሌላ ነገር ዘምር አላለህም። ዘምር ስለ ኢየሱስ፣ ኢየሱስ አዳኝነቱን ያድናል እያልክ መዘመር አለብህ። አሜን። ምን አለ? ነቢይን ያስነሳላችኋል፣ የሚነግራችሁን ሁሉ እርሱን ስሙት፣ ያንን የማሰማ ነፍስ ትጠፋለች አለ። በጣም ያሳዝናል። ኢየሱስን ካልሰማችሁት በጣም ከባድ ነው። ምክንያቱም እግዚአብሔር ያከበረው ማን ነው? ኢየሱስ ነው። ኢየሱስ እኮ ብዙ ነገር ነገረን። መጽሐፍ ቅዱስ አየህ፣ በእኔ ብትኖሩ ቃሎችን በእናንተ ምድር የምትወዱትን ለምነዋል። ሂዱ አለ፣ ለፍጥረት ሁሉ ወንጌል ስበኩ አለ። ሂዱ አለ፣ በስሜ አለ፣ ሂዱ አጋንንትን አውጥ፣ ሰጠው ነው ስልጣን። ሂዱ አለ፣ እኔ እንደወደድኳችሁ ተዋደዷል፣ እኔ በእኔ ይቅር እንዳልኳችሁ ይቅር በለዋል። ሂዱ፣ ጌታ ብዙ ነገር ነግሮናል። ሂዱ ብለናል አድጎ አየ። እሱን የማሰማ ነፍስ ትጠፋለች፣ ኢየሱስን ካልሰማችሁ ማለት ነው። ሌላ ማንንም ስሙ አላለም። ኢየሱስን መስማት ያለብህ ኢየሱስ ብቻ። በጎቼ ድምፅን ይሰማሉ፣ ከሌላው ድምፅ ይሸሻሉ አለ። ዮሐንስ 4 ላይ ቁጥር 14 ላይ ከሌላው ይሸሻሉ። በግነ ድምፅ ልጄ ሆይ ወደ ንግግር ያደመጥ ጆሮንም ወደ ቃል ያዘንብላል። አየ ጌታ እሱ መስማት ነው ያለን። ሌላ መስማት ምንም ማለ መስማት የለብን ጌታ መስማት። አሜን አሜን አሜን። ታንኪ መንፈስ እናመሰግናለን። ኦኬ ልቀጥል። አሁን አንድ ቦታ ላሳያችሁ። ኦኬ ጌታ ቅድም ነገራቸዋል። ሂዱ ብሏል፣ ወንጌልን ለፍጥረት ስበኩ። እንደገና ሂዱ አለ፣ ስልጣን ሰጠን፣ እባብና ጊንጡ ልረጥ የሚጎዳቸው አንዳች የለም አለ። ሂዱ አለ፣ ሂዱ አለ፣ ሂዱ አለ፣ ሂዱ አለ። ትዘል ማቴዎስ 10 ላይ መረጠና ሰባ አንዴ ሰባዎቹን ላካቸው። ሂዱ አለ፣ ሁለት ሁለት አድርጉ። ሂዱ አለ፣ ሲመለሱ በደስታ መጡ፣ በስመ አብ ተገዛልናል። መናፍስት ስለተዘስማችሁ ቤት ውስጥ ወደቀ አለ፣ ሴጣን ወድቋል አለ። ሂዱ አለ ጌታ አለ። ይሄ ጌታ ነው፣ ስልጣን ሰጥቶናል። እና አሁን ይሄ ጌታ ሰዎች በመንፈስ ካልሆኑ ከልብ ልንገር ጌታ ማለት ይከብዳቸዋል። በስጋ ትችልማ አይ በመንፈስ ውስጥ መግባት አለበት። ጌታ ስትቀበለው ጌታ እንዳትተቀደም ነው። ጌታ ምንድን ነው? መንፈስ ነው አልኩ። ባለበት አርነት አለ። ጌታ መንፈስ ባለበት መፈታት አለ አልኩ። ቸርች ሂድ፣ እያጨስክ ነው ምናምን ሂድ፣ አትቅር ቸርች። እዛ እግዚአብሔር ጌታ መንፈስ ካለ ነፃ ወጣል። ተዛለም ዛ ዮሐንስ 5 ላይ እዛ ውሃ መናወጥ ነበር። መጀመሪያ የመጣ ይፈወስ ነበር፣ መልአኩ ያናውጥ ነበር።
አሁን ግን እያደሙ ሰውዬ ማንም የሚቀጠው የለም። ግን ጌታ መጣና አልጋን ተሸክመ ሂድ አለው። ውሃም አላስፈለገው ጠበልም አላስፈለገው ምን ሂድ፣ አልጋን ተሸክመ ሂድ፣ ብድግ በለ ሂድ ምናምን። ስልጣን አለው ኢየሱስ። በበሽታ ላይ ስልጣን አለው፣ በድህነት ላይ ስልጣን አለው፣ በአገር ላይ በዋይት ሀውስ ስልጣን አለው። ስልጣን አለው። እነሱ ሁሉ መንበርከክ አለባቸው አልኩ። ዲሞክራቲክ ለሪፐብሊክ ለኢየሱስ መንበርከክ አለበት፣ መንበርከክ አለበት። ምን ፖለቲካ በሙሉ ለኢየሱስ መሆን አለበት። ለኢየሱስ ያልተገዛ የትም አይሄድም፣ መድረስ አይችልም። አሁን እዚህ ላይ ላሳያችሁ እንትን ላይ እዛ አንደኛ ቆሮንቶስ 12:3 ላይ አንብላችሁ። ኦኬ ኦኬ ኦኬ። ታንኪ መንፈስ ቅዱስ አነብላችኋል። እንደዚህ አለ። ኦኬ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው እንደማይል እንዲሁ ይላል፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል እንዳይችል ስንኳን አውቃለሁ። በመንፈስ ቅዱስ ካልሆነ በመንፈስ ሆነ ኢየሱስ የተረገመ ነው አትልም። በመንፈስ ካልሆንክ ኢየሱስ ጌታ ነው ማለት ይከብድሃል። እንዳትረሳ ጌታ መንፈስ ነው። እንዲሁ በመንፈስ ካልሆነ ኢየሱስ ጌታ ነው ማንም አይልም። ይሄ ጌትነት ሲገባ ውስጥ ደም ስሮቹ ሲገባ አጥንቶቹ ሲገባ ሁለመናን ኮንትሮል ሲያደርግ ቤትን ንብረትን ሁሉ ኮንትሮል ሲያደርግ ጌታ ነው። በቃ ሁለመና ይገዛል። ጌታ ነው በቃ ኢየሱስ ጌታ ነው። ጌታ ነው ኢየሱስ። ማንም በምን አለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል እንዳይችል ስንኳን እንዳይችል አስታውቃለሁ። ኢየሱስ ጌታ ነው። በቃ ኢየሱስ ጌታ ነው። በቃ ጌታ ነው። ጌታ ነው። ጌታ ነው። ጌትነቱን የሚቃወም ማንም የለም። ምንም አይነት ወዘን ቶርኔዶ፣ ምንም አይነት አመፃ፣ ምንም አይነት ነገር በዓለም ላይ ያለ ኩታንኩቶ ምናምን አይሸረውም። ኔቨር ጌታ ነው አልኩ። ቆች ምድር እኮ በኋላ ናት ያጸናት። እሱ አዟት ነው የቆመችው። ከነገራት ግን ውሃው እንትን ካለ እንዳለ ምድር ዓለም ሁሉ ነው የሚሰምጠው። እንዳለ ዓለም ሁሉ ይጥለቀለቃል፣ ይገባል። በቃ እንዳለ ተሰምጣለ። በቃ ዘውን እንዳትረሳ፣ ከታች ያለው ሲሆን ነው ብይሃለሁ። ምድር ምድርን እኮ በጥበብ አጸናት፣ በማስተዋል በጥበብ መሰረት ይላል። ምድር ሁሉ ያለው በኋላ ነው ያለ። ያላችሁበት ምድር ኋላ ነው የቆመችው። እሱ ስላለ ጌታ ነው። የምድር ገዢ እኮ ነው እሱ ነው። የምድር ፈጣሪ ነው። ሰማይ ምድር የፈጠረው እሱ ነው። ሁሉን የፈጠረው እሱ ነው። ስልጣን አለ። አየ። ስለዚህ በመንፈስ ቅዱስ ካልሆን ኢየሱስ ጌታ ነው ማለት ይከብዳል። እንዴት ጌታ ትላለህ? በስጋ ትችልም እንጂ ስጋ ከባድ፣ ስጋ በጣም ደካማ ነው። ለዚህ ነው አብሶ እኮ ስጋችን ደክ መንፈስ ቅዱስ አሁን የመጣ እንዴት እንኳ እንደምንጸልይ የሚረዳን የእግዚአብሔር መንፈስ ነው። ሌላ ማንም አይደለም፣ መንፈስ ቅዱስ ይረዳል። እንትላ ታንኪ መንፈስ ቅዱስ። ሌላ ላንብብል። በጣም የሚያስገርም ቃል፣ ሌላ የእግዚአብሔር ቃል ይነግረናል። ሁልጊዜ እንኳ ደስ የሚለን በዚህ ጌታ ነው። ደስ ይላል በጌታ በቃ ደስ የሚለን በብር አይደለም ያለው ወይ በሴክስ አይደለም ያለ። ያ ሁሉ ጊዜው ነው። ሁሉ ነገር ጊዜው ነው። ለብሰህ አሁን ነገ ትለብሳለህ፣ በልተህ ነገ ትበላለህ። የእግዚአብሔር ቃል በእርግጥ ስንበላው ነው ደስ ይል። ግን በዚህ ደስ ካላለ፣ በጌታ ደስ ካላለ ሌላ በምንም ደስ አይልህም። በምን ብታገባ፣ ልጅ ብትሆን፣ አንዳንዱ ወልጄ ነው ደብ አግብቼ ነው ላል። ተሳስተሃል። አግብቼ ደስ ይለኛል። ተሳስተሻል። እንደዛ ብሎ ነገር የለም። ያ ጊዜው ነው ምንም ነገር ግን ደስ የሚል በጌታ ካልሆነ ሁልጊዜ በሱ ደስ የማይል ከሆነ ራስ ጋባባ ዲባሰ ሁሌ ደስ የሚል በጌታ ነው። ሌላ በማንማት ጌታ በሰራው ስራ፣ በጨረሰው ስራ፣ መስቀል ላይ ተፈጸመ ባለው ስራ ደስ ይላል። አብሶ ላንብብል እንትን ለፊልጵስዩስ ምዕራፍ 4 ላይ ሁልጊዜ በጌታ ደስ ይበላችሁናል። በማን ነው ደስ የሚል? በዚህ ጌታ በጌትነቱ ስልጣን በሰማይና በምድር ስለተሰጠው ጌታ ስለሆነ ደስ ይለኛል። የኔ ጌታ ስለሆነ ስንት አድርጎ እኮ ቁማር ራሱ ጌታ ዋቴ መደባደብ ኃይለኝነት ኃይለኝነት ታውቃለህ። ኃይለኛ ፓስተር ተስፋ ይዛውስ ነበር ምን ማንን የማይፈራ ግን ያው ማ ጌታ ሆነ። አሁን ደስ ይለኛል በጌታ በጌታ ሁሌ ደስ ይለኛል። ባለኝ ነገር አይደለም፣ በቤታ አይደለም፣ በጌታ ደስ ይለኛል። ሁል ጊዜ ደስ ይላል። እንደውም ደግሜ አለ እኮ ያልሰሙት መሰለኝ፣ ደግሜ ላለው ደስ ይበላችኋል። እስር ቤት ያለ ሰው እኮ ነው ይሄ ሰውዬ። ሚስት የለው ልጅ የለው ጳውሎስ ማለት ነው። ዛሬ ሚስት ኖሮ ይሄን ደስታ በጌታ ደስ ካላለ፣ ባል ኖሮሽ ልጅ ኖሮሽ ከሌለሽ በፍጹም ደስ አይልሽም። በልጅ
እንደውም ለቀላክሶ ነው እንጂ እዛ ላይ አረጋለሁ ብለህ ችግር ውስጥ ትገባለህ። በቃ ችግር ውስጥ ትገባለህ፣ ሀዘን ውስጥ የምትገባው ግን ይሄ በዚህ ደስ ካላላችሁ በጌታ ሌላ በምንም ደስ አይለም። እኔ በጌታ ደስ ይለኛል፣ ስሰብክ ደስ ይለኛል፣ ስዘምር ደስ ይለኛል። ደስ ያለው ይዘምር ነው የሚለው እግዚአብሔር። እኔር ስሉኝ ወደ እግዚአብሔር ቤት እኔር ስሉኝ ደስ አለኝ። ናና ዘምር ናና መስክር ስል ደስ አለኝ። ሁሌ ደስ ይለኛል። በማን በጌታዬ በኢየሱሴ ደስ ይለኛል። በቃ ጌታዬ ስለሆነ አዳኜ ስለሆነ ማምለጫ ያለት ስለሆነ ኢየሱስ ምኮራበት ስለሆነ ኢየሱስ የሚያኖረኝ በቃ የሚያንቀባረኝ ኮራ ብዬ እንዴት የሚያደርገኝ ኢየሱስ ነው። ሌላ ማንም የለም። በቃ ጌታዬ ስለሆነ ደስ ይለኛል። መድኃኒቴ ስለሆነ ደስ ይለኛል። እግዚአብሔር የሚፈልግበት ደስ ይበለው እኮ ነው እግዚአብሔር። ደስ ይለኛል በጌታ ምን አለ ደስ ይለኛል። እዛ ለዛ ፊልጵስዩስ 3 አንድ ላይ እንደዚህ ይላል እንደዚህ ያለ ወንድሞች ሆይ በጌታ ደስ ይበላችሁ፣ እህቶች ሆይ በጌታ ደስ ይበልሽ። አቤት አቤት! ይሄ ደስታ ይሄ ደስታ ከልብ ልገር ጫቱ አይሰጥህ፣ አሺሹ አይሰጥህ። ለዚህ ነው የዕለት ዕለት የምጠጣው። ለዚህ ነው ዮሐንስ 4 ላይ ከዚህ የሚጠጣ ይጠማል፣ እኔ ከምሰጠዋል ለዘላለም አይጠመማል። ይሄ ደስታ ያፈልቅልሃል፣ በቃ ደስ ይልሃል። በማን ነው ፓስተር ተስፋዬ ደስ የሚል? በጌታ እንዴ! በብር በዶላር አይደለም፣ አይደለም፣ በሚስት አይደለም፣ አይደለም፣ አይደለም። በየሱ በጌታ ደስ ይለኛል። በጌታ ደስ ይለኛል። ጌታዬ ስለሆነ በቃ እሱ ስለሆነ ራእይ ስለሆነ የእምነት ቃል እሱ ስለሆነ እሱ ስለሆነ ፊውቸር እሱ ስለሆነ ቪዥን እሱ ስለሆነ ኢየሱስ ራእይ ስለሆነ በቃ ደም ስሮች የደረቁ አጥንቶች ክብር ለሱ ዛሬማ ለምልመው አይቼ ኢየሱስ ያድናል። ወገኔ የሚያለመልም ኢየሱስ ነው። ይሄ ጌታ ያለመልምሃል፣ እንድትኖር ያደርግሃል። ኮራ ብለህ እንድትሄድ ነገሮች እያሉ ኮራ እንድትሄድ የዶክተር ሪፖርት እያለ ኮራ ብለህ እንድትሄድ ያደርግሃል። ኢየሱስ ማለት ሁኔታ እያለ ኮራ ብለህ ትሄዳለህ። ምንም ነገር አይስም ጌታ አለ። ባለፈው ነገርኳት ዮሐንስ ምዕራፍ 21 ላይ አሳ ማጥመድ እንደገና ሰው ታጠምዳለህ የተባለ ሰው አሳ ለማጠመድ ቢታገል ከዛ ጌታ መጣ። እዛ ብሶ ዮሐንስ ምዕራፍ 21 ለቁጥር 6 ላይ የሚበላላችሁ አረ የለንም በስተቀኝ ጣሉት አለ። በስተቀኝ ገብቷችኋል፣ ጽድቅ ነው። ሁሉ ነገር በጽድቅ ነው መምጣት ያለበት፣ በውሸት በአመፃ አይደለም። በአመፃ የተከማቸ ሀብት ይላል እኮ እንደሚበሉ ግቡ ነው ይላል። በጽድቅ የተገኘ ጥቂት ነገር በአመፃ ከሚገኝ መዝገብ ይበልጣል ይላል። ቀኝ የሚያሳየው ጽድቅ ነው። በጽድቅ ነው መኖር አለበት። ሀብታም ለመሆን በጽድቅ ውስጥ መግባት አለበት። ከዛ በኋላ ዮሐንስ እኮ ነው ጌታ እኮ ነው አለ። መረባቸውን የሞላ ምን ይመስላል? 153 አሳ ይዘው የሚያውቁት ማለት ትልልቅ አሳ። አየህ፣ ጌታ መረብን ይሞላል። ጌታ ቤትሽን ይሞላል። ሸለቆን ውሃ ይሞላል። ጌታ ያስገርማል። እንድትገረም ያደርግሃል። በቃ በታምራት እንድትኖሩ ያደርጋቸዋል ጌታ በታምራት በቃ በታምር ሁሌ በታምር ጌታ ነው። አሜን። ታንኪ መንፈስ ቅዱስ እናመሰግናለን። ስለዚህ ምን አለው? ጊዜ በጌታ ደስ ይበላችሁ። በማን ደስ ይበላችሁ? በጌታ ሌላ በሱ ኃይል ችሎት ነው መበርታት ያለባችሁ። በሱ ኃይልና ችሎት አብሶሳ ኤፌሶ ምዕራፍ 6 አስር ላይ በጌታና በኃይሉ ችሎት የበረታችሁ ነው። የዲያብሎስን ትቃወሙ ዘንድ የእግዚአብሔርን ቃል ሁሉ በሱ ይላል። መጋደላችን ከስጋና ከደም አይደለም፣ መንፈስ አለ። አለቆች ስልጣናት አሉ፣ የዚህ ዓለም ገዢ አለ፣ ይህ መንፈስ አለ። እሱ አሁን አንድ መልአክ እየጠበቀው ነው። አንድ መልአክ አስሮት በሰንሰለት አንድ እያየ ነው። ይሄ ነው እንዲህ ዓለምን እንዲያደርገው ተላቸው። አንድ መልአክ መጥቶ በሰንሰለት አስሮ አንድ ሺህ ዓመት እንዲታሰር ያደርጋል። ከዛ ለመጨረሻ ይነሳና እሱ ሌላ ትምህርት ነው። አየ ስልጣን ተሰጥቶናል። በማን የምትመረችው? በጌታና በኃይሉ ችሎት መበርታት ያለ በጌታና በኃይሉ ችሎት መበርታት ያለ በዚህ ጌታ ነው። በዚህ ጌታ ስበረታለ ውጊያ ከዛ ይገባሃል። ከማን ጋር? ከኦሮሞ ጋር አይደለም፣ ከትግሬ ጋር አይደለም፣ ከአማራ ጋር አይደለም። ውጊያ ከመንፈስ ጋር ነው። ከነጩ ጋር አይደለም፣ ከጥቁር ጋር አይደለም። ውጊያ ያው ከስጋ ቀረ ከስጋ መውድ መደቁ በፍጹም መጋደላችን ከስጋና ከደም ጋር አይደለም። መንፈስ አለ። ከፕራይም ሚኒስትር ጋር አይደለም። እዛ ከኢትዮጵያ ካለ አይደለም። ከዚህ ካለ አይደለም፣ አይደለም። ውጊያ መንፈስ አለ። ለዚህ ነው ፓስተር ተስፋዬ የሚጸልይ ዋይት ሀውስ እንዲቀየር ይጸልያል። ጽድቅ ሬን እንዲያደርግ፣ ሬን ጽድቅ እንዲያደርግ።
አየህ፣ ረን ጽድቅ እንዲያደርግ ምናል በጌታና በአይኑ ችሎት የበረታችሁ ይሆናል። አሁን አያችሁ፣ ከጌታ ጋር ስትተባበሩ ከእሱ ጋር አንድ መንፈስ ትሆናላችሁ። እዛ እንትን ላላሳያችሁ እንትን ላይ የእግዚአብሔር ቃል ላንብብላችሁ። አቲንክ እንትን ላይ አንደኛ ቆሮንቶስ ምዕራፍ 6 17 ላይ ከጌታ ጋር የሚተባበር ግን አንድ መንፈስ ነው። አሁን ከእሱ ጋር ስትተባበሩ አንድ መንፈስ ነው። መተባበር አለብህ ኢየሱስን ከኢየሱስ ጋር ነው መተባበር። ሌላ ከምን ከጽርቅ ጋር እሱ ራሱ ጽርቅ ነው። ከጽርቅ ጋር ነው መተባበር ያለብህ። ጴንጤው ስማ፣ ከጽርቅ ጋር ተባበር። ለምድር ነፃ እንድታወጣ ያችን ምድር ከጽርቅ ጋር ተባበርና ነፃ አውጣት ያችን ምድር። ሌላ ምንም የሚያወጣት የለም። ስንት ዓመት ደም ፈሷል፣ ስንት ዓመት ስንት በቃ ስንት ዲክታተር መጥቷል፣ ስንት ብዙ ነገሮች ግን ነፃ የሚያወጣልን በቃ ከሱ ጋር ስትተባበር ነው። ከጽርቅ ጋር ስትተባበር ነፃ ትወጣለች። የሚያስፈልጋት ጽርቅ ነው። ሌላ ምንም ማለት መንፈስ አልኩ መንፈስ ችግሯ መንፈሳዊ ነው ብያለሁ። ስፔሻሊ ለአፍሪካ መንፈሳዊ ችግር ነው። ብዙ ዲክታተር የበዛበት ሀገር ማለት ነው። መንፈሳዊ ነው ችግሩ። መንፈሳዊ ከመራ ጌታ ማን እንደሆነ ታውቃለህ። ዳዊት አልኩ ሲወጣ ሲገባ ያስተውል ነበር፣ ይጸልይ ነበር፣ ከእግዚአብሔር ጋር ተባብሯል። ዳዊት እድሜው ተባርኮ እንደዚህ ሄደው ከእግዚአብሔር ጋር ተስማምቶ ነው። ነገስታቶች ሁሉ መስማማት አለባቸው ከእግዚአብሔር ጋር። ከእግዚአብሔር ጋር ካልተስማሙ ከባድ ነው። ከእግዚአብሔር ጋር የሚጣሉ በእርግጥ ይደቃሉ ይላል። ከእግዚአብሔር ጋር መተባበር አለባቸው። አሜን። አንድ ትሆናለ ማለት ነው። ለምን? ጌታ መንፈስ ነው። ስትሞት እንኳ በዚህ በጌታ መሆን አለብህ፣ በእሱ መሆን አለብህ። አየ፣ በጌታ መሆን አለብህ። በጌታ ካልሆንክ ጋራንትድ የለህም። የአባቴ የእናቴ ሃይማኖት ብትል አያውቅም። እግዚአብሔር አያውቅም ሃይማኖት። የት ያውቃል ሃይማኖት? እሱ ሃይማኖት አይደለም፣ እሱ ህይወት ነው። እኔ ሃይማኖት ነኝ ብሎ መጥቷል። ህይወት ነኝ ያ፣ እኔ መንገድ ነኝ፣ እውነት ነኝ፣ ህይወት ነኝ ያ። ስትሞት እንኳን በእሱ መሆን አለብህ፣ በእሱ ጥላ ውስጥ መሆን አለብህ። በሉል መጠጋ የሚኖር ሁሉም በሚችላል ጥላ ውስጥ ይኖራል። እዛ እንደ ዮሐንስ ራ ላይ ላንብብል 14:13 ላይ እንደዚህ ላይ እንግዲህ ወዲህ በጌታ የሚሞቱ ሙታን አንደኛ ብፁዓን ናቸው። በማን? በጌታ የሚሞቱ በእሱ ስሞን አለብህ። ስትሞት እንኳን ጋራንትን የምትሆኑ በእሱ ስትሆን ነው። አለዛ ከልቤ ልንገር እንዳያመልጣችሁ፣ ይሄ ነገር ከእሱ ጋር መሆን አለብህ። በጌታ የሚሞቱ ምንድን ናቸው? ብፁዓን ናቸዋል። ቀጥሎ በጣም የሚያስገርም ከድካማቸው አረፉ ይላል፣ ስራቸው ይከተላቸዋል። አየ፣ በጌታ ከሆንክ ብፁዓን። በጌታ ሆን፣ በጌታ ሆናል፣ በጌታ የሚሞቱ ነው ያል። በጌታ መሆን አለብህ። ስትሞት እንኳን ሜክሹን በእሱ መሆን አለብህ። በሱ ጥላ ቅድማ ከሱ ጋር ስትተባበር አንድ መንፈስ ሆነ። በሱ ኮንክ ብፁዓን ሞት ካትባለም ከድካም አረፈ። ከድካማችሁ ሆናል አረፈዋል። ከዛ ስራ ይከተላል። የትኛው ስራ? ምስክርና የሱ እኮ እኔና እናንተ አምባሳደሮች ነን። ቅድም ነገርኩ፣ በሰው ፊት ለሚመሰክርልኝ በአባቴ መሰክርላለዋል፣ የሚክደኝ እክደዋለዋል። አሁን እኔና እናንተ ምስክሮች ነን፣ የጌታ አምባሳደሮች ነን። ምን ይመስላል አምባሳደር? አሁን የአሜሪካ አምባሳደር እዛ ኢትዮጵያ ሄዶ በአሜሪካ ኢኮኖሚ የሚኖር ይመስላችኋል? ኢኮኖሚት ወደደ ብትሉት ይጨነቃል? ስታስቡት የአሜሪካ አምባሲ በአሜሪካ አምባሲ አይደለም የሚኖር። የአሜሪካ አምባሲ የሚኖር በዚህ ኢንካም ነው እንጂ በኢትዮጵያ ኢንካም አይኖርም። እዛ ኢትዮጵያ ምንም ብትራብ እሱ አይራብም። እኔና እናንተ የእሱ አምባሳደሮች ነን። ወንጌል ኢየሱስ የምናወራ በሄድንበት ቦታ ምልክት ኢየሱስ የምናሳይ ኢየሱስ ኢየሱስ የምንሸት ለሚድኑ የህይወት ሽታ ለሚጠፉ የሞት ሽታ መሆን አለበች። ሁሌ በሄዳችሁበት ቦታ ኢየሱስ ኢየሱስ መስጠት አለባችሁ። ኢየሱስ ኢየሱስ መስጠት፣ ሰዎች ኢየሱስን በእናንተ ላይ ማየት አለባቸው። ኢየሱስ ማየት አለባቸው። እናቴ ድሮ ትንሹ ኢየሱስ ትለኛለች፣ ተረድታ ማለት ነው። አያችሁ፣ ኢየሱስን ማየት አለ። ሰዎች ስትየትም ስራ ስትሰሩ ኢየሱስን ማየት አለባቸው። ኢየሱስ ማንነቱ ማወቅ አለባቸው። ይሄ ጌታ ነው፣ ጌትነቱ ማወቅ አለባቸው። በስራ ላላሱ ጌታ ነው፣ ባለ ነገሮች ሁሉ ጌታ ነው፣ በመንገድ በአገልግሎት ላይ በሚኒስትሪ ላይ ጌታ ነው። በቃ ሌላ ጌታ የለም። አሜን። ስለዚህ በጌታ ከሆንክ አሁን ስራ ይከተልሃል። ምን እየሰራ ጌታ ሰጥቶን የሰጠው ስራ ምንድን? ሂዱ እኮ ነው ያለ ወደ ዓለም ሁሉ ወንጌልን ለፍጥረት ስበኩ አለ። አይ ብዙ ሰዎችን እኮ ወደ ብርሃን የሚያመጡ ብፁዓን ናቸው ይላል። እንደ ከዋክብት ይደምቃሉ ይላል። ጌታ የሰጠን ሂዱ ወንጌል ስበኩ ነው ለፍጥረት ሁሉ። ሂዱ ስራ ሰጥቶ ነው ይለዋል። ስራ የሰጠ ሌላ ምንም ስራ ሰጠ የለም።
ስራ በሱ ስራ አይደል ልጅ ሆናችሁት በእናንተ ስራ ነው ምን ትሰራላችሁ ምንም ሰብሰብ ስራዬ ምንድነው ማመን ዮሐንስ 6 ላይ ምን እንስራ ላሉ ሰዎች ቁጥር 28 ላይ በርሱ ምን ሆናችሁ የኔ ስራ ማመን ነው ግን አሁን የሰጠኝ ስራ ምንድነው ስራ የሚከተለኝ ወንጌል እያደረስኩ ነው ወንጌል እየመሰከርኩ ነው ወንጌል እያደረስክ ነው ወይስ ተኝታ ይላል ብሎ ጻፍ የሚል ድምፅ ሰማሁ አለ። ታንኪ መንፈስ ቅዱስ ታንኪ እናመሰግናለን እናመሰግናለን ታንኪ እናመሰግናለን። ኦኬ ኦኬ። ሌላ ላይ በጣም አንድ ቦታ በጣም ገርሞኝ ነው። ሌላ ይሄ ጌታ ማንነቱ ነው በጣም ተረረት አለብን። ኢየሱስ ማን እንደሆነ ማወቅ አለባችሁ። you have to know him ማን ነው ይሄ ጌታ እንዴ? ማን ነው መቶ ፓስተር ተስፋዬ ነው ስንታልኩ ከቀራልሽ ማትስ አልቆላልኩኩ ማት አንበሳ አንበሳው ማት ስንት ጓደኞች አልቆዋል ፓስተር ተስፋዬ ግን ኖሯል። ማን ነው ይሄ ጌታ ብየው ነው እሺ ብየው ነው ታይሳል አልኩኩ እሺ ካላል ከባድ ነው። እንትን ላሳያን ቦታ ላንብበል እንትን ላይ አንደኛ ጢሞቴዎስ 3 16 ላይ እንደዚህ አለ እግዚአብሔር የሚመስል ሚስጥር ይህ ነው ካል ጌታ አለ። አንደኛ በስጋ የተገለጠ ነው ኢየሱስ በስ ይሄ ጌታ ነው በስጋ ተገልጧል። በስጋ ተገልጦ የዲያብሎስ ስራ ፍርሷል። አይ በስጋ ተገለጠና ስጋ ለብሶ እኮ ነው ገርማ ስጋ ለብሶ ተገለጠ። ለምን ህጋዊ ነው በዚህ ምድር ላይ ስጋ የለበሰ ነው ህጋዊ። ጌታ መጥቶ በድንግል ማርያም ስጋ ለብሶ በመንፈስ ተጸንሶ ተወልዶ አድጎ ምን ተረፈ 30 አመት እስኪሞላ ድረስ እናታ በዛ ሲያገለግል ምስል በስጋ ተገለጠ። ለምን ተገለጠ? የዲያብሎስ ስራ ላይ ፈርስ ማለት ሌላ ምን በስጋ ተቀጥሎ በመንፈስ የጸደቀ ነው። ያስ ካባ በዲጋሳተ በመንፈስ የጸደቀ ነው። ቀጥሎ በጣም የሚያስገርመው ለመላእክት የታየ ነው። በመላእክት ይታይ መላእክቶች ያገለግሉት ነበር። ተዛላችሁም የሐዋርያ ምዕራፍ 1 ላይ እንዲህ እንደምታዩት ይመለሳል ሲል ሲወለድም ለነዛ ለረኞች ምስራች ያበሰሩት እነሱ ናቸው። ሲያገለግሉ ጌታን ያገለግሉት ነበር መላእክቶች። በመላእክት የታየ በጣም ደስ ያለ በመላእክት በአዛብ የተሰበከ በአዛብ የተሰበከ አይደል? ቀጥሎ በክብር ያረገ ማን ነው? ይሄ ጌታ ነው። በክብር ያረገ ማን ነው? ኢየሱስ ነው። ሞትን ፈንቅሎ የተነሳ ማን ነው? ኢየሱስ ነው። በሞት ላይ እና በሞትና የሲኦል ቁልፍ በእጅ ያለ ሞትና የሲኦል ቁልፍ በእጅ ያለ ኢየሱስ ጌታ ነው። ይሄ ጌታ ነው። በመንፈስ የጸደቀ ነው። ለመላእክት የታየ ነው። በአዛብ የተሰበከ ነው። በክብር ያረገ ነው። ራስ ካባ ባዲጋሳ ኢየሱስ ጌታ ነው። ይሄ ጌታ ነው። ይሄ ጌታ ነው። ይሄ ጌታ ማወቅ አለብን። ይሄን ጌታ ማወቅ አለብን። ሌላ ይሄ ጌታ ማስተዋል ይሰጣቸዋል። ይሄ ጌታ ምን ይሰጣል? ማስተዋል ይሰጣል። እዛ 2 ጢሞቴዎስ 2:7 ላይ ጌታ በነገር ሁሉ ማስተዋል ይስጥልሃል። ማስተዋል ይሰጣል። በቃ ታስተውላለ፣ ስትወጣ ታስተውላለ፣ ስትናገር ታስተውላለ። መቶች ያስፈልጋል ማስተዋል። ሾፕ ስታረጉ ታስተውላላችሁ። አስተዋይ ሚስት ከእግዚአብሔር ዘንድ ናት። በቃ ዝም ብላ ማታባክን ነገሯን ምናምኗ ታስተውላለች። አይ ማስተዋል እኮ ብትሻት እኮ ነው የሚለው። እግዚአብሔርን የሚሹ በእርግጥ ያስተውላሉ። አይ ክፎች ፍርድ እንዳለ ያስተውሉም ይላል። ዛሬ ክፋት እየሰሩ ያሉ ሰዎች ፍርድ እንዳለ ያስተውሉ። ማስተዋሎች ተወስደዋል። ማስተዋል ከተወሰደ ጉድፋና። ግን ጌታ ምን ያደርጋል? ይሰጣል። ማስተዋል ይሰጣል። በኢየሱስ ስም ይስጣችሁ ጌታ። በነገር ሁሉ ጌታ ማስተዋል ይስጥ። በነገር ሁሉ ጌታ ማስተዋል ይስጥ። አሜን። ተመስገን። ኦኬ። አንድ በትን ተላላሳያችሁ እዛ ሐዋርያ ላይ ሐዋርያ ምዕራፍ 2:35 ላይ እንደዚህ አለ። ጌታ ምን አለ? ከፍ ከፍ እንዳደረገው አባቱ ከፍ ያለ ጌታ እንደሆነ ሐዋርያ ምዕራፍ 2:35 ላይ እንደዚህ አለ። ጌታ ጌታ ጠላቶች እንዳትረሳውን ጌታ በቀኙ ተቀምጧል። ስራ ጨርሶ በአባቱ ቀኝ ቁጭ ብሎ እንደም ካስተዋል እኛም ከሱ ጋር ቁጭ ብለናል። ሲአስቀምጧል ጌታ ተቀምጧል። ኢየሱስ ስራ ጨርሶ የተቀመጠው ለብሉይ ኪዳን ካህናቶች አይቀመጡም። እሱ ግን ቁጭ ብሏል። ስራ አላለቀ። እሱ ግን ስራ ጨርሶ ቁጭ አለ። ስራ ጨርሶ ቁጭ አለ የጌታ ሐዋርያ ምዕራፍ 30:35 ላይ ጌታዬ ጌታዬ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ የተቀመጥ። አሜን። በምን የተቀመጣለ? በቀኝ የተቀመጣለ። ቁጭ ብሏል ኢየሱስ።
ቁጭ ጠላቶቹ የእግሩ መርገጃ እስኪሆን ሥራ ጨርሶ ቁጭ አለ። ጌታ ነዋ፣ ጌታ ቁጭ ብሏል። እዛ ዕብራ ላይ ላሳየችው፣ ዕብራ ላይ ምዕራፍ 1 3 ስለ እንደዚህ አለ። ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ ይላል፣ በሰማይ ስፍራ በግርማው ቀኝ ተቀመጠ ይላል። ኃጢአታችንን በራሱ ካነጻ በኋላ ቁጭ አለ። ራሱ በራሱ ከሰራው ከጨረሰ በኋላ ነው ጌታ ማለት። ኃጢአታችንን ካነጻ በኋላ ምን አደረገ? በግርማው ቀኝ ተቀመጠ። በጣም በጣም ብላችሁ ጨርሰዋለሁ። ኢየሱስ ጌታ ነው። እጨርስላችሁ እንደዚህ አለ። እዛ ላይ እዛ ላይ እጨርስላችሁ። ኦኬ ኦኬ፣ እንደዚህ አለ። ኦኬ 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 ኦኬ፣ በግርማው ቀኝ ተቀመጠ። ምን አለ? በግርማው ቀኝ ተቀመጠ። ጠላቶች ነው። ኃጢአታችንን ካነጻ በኋላ በሰማይ ስፍራ በግርማው ቀኝ ቁጭ አለና፣ እንደውም ከመላእክት ይልቅ እጅግ የበለጠ ስም አለና። አንዳታው ከመላእክት ጋር ተወዳደሩት ኢየሱስን። ኢየሱስን እሱ እኮ ነው የፈጠራቸው። እነሱ መላእክትን የፈጠረ ማለት ነው። ፍጡር ነው የሚበልጠው፣ ፈጣሪ ቤቱ ነው የሚበልጠው። ማሰብ አለብን። እሱ ከመላእክት ሁሉ በላይ ስም ሰጠው። በጣም ላሳይ ተከ አየ። አሁን አንድ ቦታ ላሳያችሁ። በጣም አሁን ጌታ ነው ካለ ጌታ እንግዲህ፣ ለምሳሌ በተፈጥሮ ጌታ እና ባሪያ አለ። ባሪያ ግዴታ ጌታ ያለው ነው የሚሰማው፣ ጌታ ያለው ነው የሚያደርገው፣ ሌላ ማንም አያደርግም። አንድ ቦታ ላሳይ፣ መጨረሻ አንብላችኋለሁ። ኦኬ ኦኬ፣ ላሳያችሁ። ኦኬ ኦኬ፣ ታንኪ መንፈስ ቅዱስ እናመሰግናለን። ኦኬ አሁን ይሄ ጌታ ከሆነ ግዴታ አየ ጌታ ወይ ጌታ ወይ ብቻ ብንለው፣ ነገር ግን እሱ የሚለውን ካላደረገ፣ ቀደም ነገርኩ ማርያም ምን አለች? እሱ የሚላችሁን አድርጓለች። ሰዎቹን ውሃ ሙላ ተዋርዷል። ሊዋረዱ እኮ ነው። ውሃውን ጋን ሙሉ አላቸው። ሲሞሉ ውሃ ወደ ወንጠይ ተለወጠ። አሁንም ጌታ ወይ ጌታ ብቻ ሳይሆን አየ በኋላ እሱ አላቅም ይላና፣ አየ እሱ የሚለንን ካላደረግን በፍጹም አልኩ። ጌታ ጌታ ነው ካለን የእሱ ፍቃድ ማድረግ አለብን እንጂ ጌታ ጌታ ነው ካልኩኝ እኔ ጌትነቱ ማድረግ አለ መኖር አለብኝ እንጂ ጌታዬ ነው እያለኝን አለ። ሂድ ሲለኝ መሄድ ነው። ሂድ አለኝ አስታውሳለሁ። መተ እዚያ ከዚያ ወደ እዚያ ሀገር ስመጣ አንድ ጊዜ ሂድ እዛ ወንጌል ስበክ አለ። በጣም በሚያስገርም ተ ወንጌል አደረሰን። ሂድ ካለ ትሄዳለህ፣ ቁጭ በል ትቀመጣለህ። አሁን ጌታ ነው ጌታ ያዝሃል። ተኛ ስል ትተኛለህ። ይሄን አድርግ ስል ማድረግ አለብህ። ዩ ሀቭ ቱ ዱ ዛት። ጌታ ነው አየ ጌታ ከሆነ አሁን ትጣላ አልኩ። በመስሪያ ቤት አለ ለምሳሌ ቦስ አላችሁ አለ ሰራተኛ ሲያዝ ማድረግ አለብህ። እምቢ ካልክ ያባረራል፣ ፋይር ያለህ እንጂ ከስራ ያባረራል። ይሄ ሰውዬ አይታዘዝም ይላል፣ ሪፖርት ያደርጋል፣ ትባረራለህ። አየ አሁንም ይሄ ጌታ ሲያዝ መታዘዝ አለብኝ። መታዘዝ ከመስዋዕት ይልቅ ይበልጣል ይላል። ጌታ ሲል ማድረግ አለብህ። ጌታዬ ነው ብዬ አድርግ ሲለኝ ማድረግ አለብህ። ስጥ ሲለኝ እሰጣለሁ። ቁጭ በል ካለ ቁጭ ነው። ጌታ ነዋ። እንደውም ላሳይ ማቴዎስ 7 21 ላይ እንደዚህ አለ፣ የአባቴን ፍቃድ የሚያደርጉ እንጂ ጌታ ወይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። የአባቴን ፍቃድ የሚያደርጉ እንጂ ጌታ ወይ የሚለኝ ሁሉ መንግሥት ሰማያት የሚገባ አይደለም። ቃሌን ሰምቶ የሚያደርግ ቤቱን በዓለት ላይ ሰራ ነው አለ። ሰምቶ የሚያደርግን ባሸዋ ላይ አለ። አየ ጌታ ወይ የአባቴን ፍቃድ የሚያደርግ እንጂ ጌታ ወይ ብለኝን አልኩ። እንደውም በስምህ አጋንንት አወጣን፣ ትንቢት ተናገረን አላውቃችሁም አላቸው። በስም እኮ ነው ለመመሰለ እነዚህ ሰዎች ትክክል ሰምቲንግ አለ፣ ሞቲቭ አለ ውስጣቸው። ወይ ብር የሚወድ ይሆናሉ ሳክክድ ባለፈው ነገር አለ። ብር ራሱ ጌታ ይሆናል ብያለሁ። ለሁለት ጌቶች መገዛት ብርን የሚወድ ከሃይማኖት ወጥቷል እንጂ ብር የሚወድ ብር አይጠግምም። ሰምቲንግ በቃ የሚያገለግሉት ውስጣቸው ጌታ የሚያውቀው ጌታ ቃላ ጌታ እኮ ብርሃን ነው። እኔን የሚከተለኝ እኔ የዓለም ብርሃን የህይወት ብርሃን በጨለማ ይመላለስም አለ። አሁን እዚህ ላይ የአባቴን ፍቃድ የሚያደርግ እንጂ ጌታ ወይ ብትዘምር አላቅም አለ። ይሄ በጣም ያስፈራል። ወይ እነዚህ ሰዎች ሰምቲንግ ችግር አለ፣ ወይ ጸጋ አልገባቸው ሰምቲንግ ሞቲቫ አልኩ እኮ በላ ምን ይመስላል? በላቅ እኮ የሌለ ሌላ ሀብቱን ይዞ የመጣው ገባ ነቢይ እኮ ነው በላ
ሞቲቭ ትክክል አይደለም። እግዚአብሔር ማስጠንቀቂያ ሰጠው ነበር። አየ አሁን እዚህ ላይ የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ መንግስት ሰማያት የሚገባ አይደለም። በጣም ያሳዝናል። ጌታ ሆይ ጌታ ሆይ ብሎ እሷ ጋንን ታወጣ ምናምን ደግሞ ዩቱብ ላይ ምናምን ስሙ ምናምን ዴ እንዲህ ምናምን ታምር ሰርቶ ምናምን በጣም ያሳዝናል። ደክሞ ማለት ነው አልኩ እኮ እግዚአብሔር ሰው አይደለም። ሙሴን ምን አለው? አትገባም አለው። አልቀደስከኝም አለው። ከናን አልገባም። ሙሴ መንግስት ሰማይ ሰው መንግስት ሰማይ ገብቷል። ከናን ግን አልገባም። እግዚአብሔር ሰው አይደለማ። ሰው መሰላት የሚል አይደለም እግዚአብሔር። እግዚአብሔር ነው። አሁን እዚህ ላይ የአባቴን ፍቃድ የሚያደርጉ እንጂ ጌታው ጌታው ብትሉኝ አላቅም አለ። ለምን? ቃሉን ሰምቶ የሚያደርጉሉ በዜናል። ሌላ አንድ ቦታ ላምብላችሁ፣ በጣም የሚያስገርም እንትን ላምብላችሁ። ኦኬ፣ እናመሰግናለን። እዛ ሐዋርያ ላይ ላሳያችሁ። ሐዋርያ ምዕራፍ 7 ላይ ኖ 9 ላይ ትዝላችኋል። ጳውሎስ ሐዋርያ ምዕራፍ ላይ አቲ 9 ላይ ላሳያችሁ። ታንኪ መንፈስ ቅዱስ። ሐዋርያ ምዕራፍ ላይ ምዕራፋቲም ከ9 ላይ እንደዚህ አለ ጳውሎስ። ጳውሎስ ነው እንግዲህ ያው ስልጣን ጌታ አለቃ ነኝ ብሎ አይደለም ስልጣን ተቀብሎ ያ በቃ ያባረረ ነው ማለትም በቃ ካለቅ ስልጣን ተቀብሎ እየሄደ እያለ ጌታ በድንገት ካች አለ። አንተ ማን አለው? እኔ ናዝሬቱ ኢየሱስ እኔን የምታሳደድ የብረቱን ሞታ ብትቃወም ይብስባላል። አንድ ነገር ተናገረባ። ጌታ ሆይ ምን እንዳደርግልህ ትፈልጋለህ? ምን እንደ ጌታ ይበላል? እሱ ጌታ ይበል አልኩ እኮ ዛሬ። ጌታ ያላለ ስንት አላያችሁም? ኢየሱስ ያንበረከካቸው ስንት ባለስልጣን ተንበርክከው ለጌታ ጌታ ያሉ ጌታ በፍቃድማ ጌታ ያላሉ ጌታ ማለት የጀመሩ ምን እንዳደርግ ትወዳለህ? ሂድ አለ። በከተማ ግባ ይነግራል። ሐናንያ ደግሞ ጌታ መጥቶ ተናገረው። በራይ ሄደ ጸልይለት አለ። ጌታ ወይ አለ። ይታዘ ሐናንያ አሁን ምን ይመስላል? ለጳውሎስ ጸልይ ሲለው ምን ይመስላል? ጳውሎስ እኮ የቄራ ልጅ ነው። የቄራ ልጅ ነው። ጌታ ወይ ሰምቻለሁ ስለሱ ይላል። ሂድ ጸልይ። አየህ ጌታ ከሆነ መታዘዝ አለብህ። ሄደሽ ያን ሰው የጎዳሽን ሰው ሄደሽ ይቅር በይ ይልሻል። እንዲህ ያደረገሽን ሄደሽ ይቅር በይ ይልሻል። እንዲህ በቃ እንዲህ አሀ ጌታ ወይ እመነካ ምናምን እኖ መታዘዝ አለብህ እንጂ መታዘዝ ከመስዋዕት ይበልጣል አልኩ እኮ። ምን መስላል? አሁን ሐናንያን ጌታ በራይ እኮ መጥቶ ነው ሄድ ጸልይ ያለው። ጸልይ ለሱ እሱ በነገስታት ፊት የሚቆምልኝ ነው እሱ በቃ ምናምን ስለሱ እሱ ግን ሐናንያ ጌታው ስለሱ እኮ ሰምቻለሁ፣ እሱ የቄራ ልጅ ነው ምናምን አሳዳጅ እኮ ነው እሱ ምናምን እንደዛ ብሎ ነገር የለም። ይኸውላችሁ ጌታ ከሆነ መታዘዝ አለብህ። ሂድ ሲል መሄድ ነው፣ ሰጥ ሲል መስጠት ነው፣ አድርግ ሲል ማድረግ ነው፣ ይቅር በይ ሲልሽ ይቅር ነው። ኤቭሪቲንግ ጌታ ነው። አየህ ጌትነቱ ይሄ ነው። በቃ ጌታዬ ነው እታዘዘዋለሁ። ቁጭ በል ካለ ፓስተር ተስፋ ቁጭ በል ቁጭ ነው አልኩ እኮ። ኤልያስ ምን ይመስላል? 3 ዓመት ተኩል ቁጭ ብሎ በራብ ዘመን ማለት ቁጭ በል ቁጭ በል አትወጣ ካለ አትወጣ። አሁን አየህ ጌታ ነው። ቅድም አልኩ እኮ የአባቴን ፍቃድ የሚያደርግ ጌታ ወይ ጌታ ወይ ብትሉኝ መንግስት ልገባበት። አየህ ጌታዬ ነው። አምነ ስላል ሐናንያ ጸልይ ሲባል ለሚያባር ለሚያሳድድ ሰው አየህ ጌታ አልሆነማ። አየህ ጌታ ከሆነ መታዘዝ አለብኝ። ጌታዬ ነው እታዘዘዋለሁ። መድኃኒቴ ነው። ለእኔ እሱ ለእኔ የሚያስበውን ሀሳብን ያውቃለ። እኔ እሱ እኮ ለእኔ የሚያስበው እኔ ነኝ የማውቀው አለኝ። እሱ ነው የሚያውቀው። ስለዚህ ጌታዬ ነው እታዘዛለሁ። ሄድ ሲለኝ እወጣለሁ። ቁጭ በል ሲል ቁጭ ነው። አትሄድ ሲለን ቁጭ ማለት አለብህ። ያፍቱን ሌስን የሚሰማኝ በእርጋታ ይቀመ ከመከራ ስጋት ይድናል። ምሳሌ መራፍ አንድ የሚሰማ በእርጋታ ይቀመጣል፣ መከራ ስጋት ይድናል። ስለዚህ ጌታ ነው። ዛሬ ቁጥሩ ለተሰጠሁ ይሄ ጌትነት እንዲገባ ውስጥ ደም ስራችሁ ሁሉ ይግባ፣ ደማችሁ ውስጥ ሁሉ ይግባ። ኢየሱስ ይግባ ጌትነቱ በቃ ይታወጅ። ኢየሱስ ጌታ ነው። በሁሉ ላይ አድርጎ እኮ በአመታት ላይ ጌታ ነው፣ በሰከንድ ላይ ጌታ ነው፣ በደቂቃ ላይ ጌታ ነው፣ በሁሉ ላይ ጌታ ነው። አየ ጌታ ነው። ኢየሱስ ማን ነው? እግዚአብሔር ያከበረው ከስም ሁሉ በላይ ስም ያለው ሁሉም ይገዙለት፣ ሁሉ ይገዛል። ስለዚህ አሁን አትዘምር፣ ለኢኮኖሚ አትዘምር። እዛ ጴንጤው ንቅንቃና በል
አንተ ዘምርበት እዛ ችግር ላይ አልጎ እኮ ኢዮሳፍት እኮ በጠላቶቹ ፊት ለፊት ሲያመሰግን ነው እግዚአብሔር ድብቅ ጦር ያነሳው። ፊት ለፊት ሲያመሰግን ፊት ለፊት አልኩ ጳውሎስና ሲላስ ታስሮ አይደለ ሲያመሰግን፣ ታስሮ ወንጌል ይሰብክ ነው። ጌትነቱን አወቀ። ጳውሎስ እኮ አገኘው በደማስቆ ላይ ማንነቱን ነገረው። ከዛ ጌታ ነው ጳውሎስ ጌታ የምንም መከራ ይድረስበት ጌትነቱን አውጆ ሩጫን ጨረስኩ አለ። በቃ ሩጬ ክብር አክሊል ይጠብቀኛል። እስር ቤት ሆኖ ደስ ይበላችሁ ያለ እሱ ነው። በጌታ አየ ጌታ ወዳጅ ይሆንሃል። ጌታ ወንድም ይሆንሻል፣ ባል ይሆንሻል፣ እህት ይሆን ሁሉ ይሆንሃል ጌታ። ስለዚህ ጌታ ነው የሚያስፈልጋችሁ። ሌላ ምንም ነገር አያስፈልግም። ጌታ ነው የሚያስፈልግሽ። እሱ ካለሽ ሁሉ አለሽ፣ እሱ ከሌለሽ ግን የለህም። እሱ ምን መስላል? ሆነ ምራፍ 3 ላይ ብርና ወርቅ የለንም ያለን ይሄ ነው ያለኝ ይሄ ነው ያለኝ። ሰው ያለኝ ብር ነው፣ ሰው ያለኝ ሀብት ነው፣ ሰው ያለኝ ምናምን እያለ ሲያወራ፣ ለእኔ ግን ጌታ ነው የለው። እኩያ ወገኔ፣ ያለ ኢየሱስ ካለ በቃ ተዘምራል። ኢየሱስ ካለ የትም ቦታ ሰኪውር ነህ። በቃ ይጠብቀሃል፣ ከክፉ ሁሉ ይጠብቀሃል። ምንም ነገር ወደ አንተ የተሰራ መሳሪያ ሁሉ ይፈርሳል። ምክር ሁሉ የጦቢያና የሰንበለጥ ምክር ይፈርሳል። አሁንም በዛች ምድር ላይ እናገራሉ። ያቺ ምድር ነፃ ትወጣለች። ኢትዮጵያ ነፃ ትወጣ፣ ጽድቅ ነፃ ወጣታል፣ ጽድቅ ነፃ ወጣሻል። ያው ወደሽም ወደድክም ተዋጠል አልተዋጠል፣ ጽድቅ ነፃ ወጣሃል፣ ነፃ ያወጣሃል፣ እውነት ነፃ ያወጣሃል። ጽድቅ ብቻ ነው የሚያወጣችው፣ አመፃ ወጣህም ጽድቅ ያወጣታል። ያቺ ለዛም ለኤርትራ ለአፍሪካ ይሄም ሀገር በኢየሱስ ክርስቶስ ስም ዋይት ሀውስ ውስጥ ኢየሱስ ጌታ ነው፣ ጌታ ነው ጌታ። ለእስራኤላም ኢየሱስ ጌታ ነው። ሁኔታ ላይ ጦርነት ላይ ኢየሱስ ጌታ ነው፣ ጌታ ነው። ስለዚህ ቁጥር ሁለት ሲበቃኛ ታንኪ መንፈስ ቅዱስ ስላስተማርከ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ይሄ ጌትነት በኢየሱስ ክርስቶስ ስም ኢየሱስ ጌታ ነው። እስቲ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው። በቃ ጌትነቱ ያኮራሻል፣ ያወጣሻል፣ በሮች ይከፍትልሻል። እሱ የከፈተውን ማንም አይዘጋ። የተከፈተ በር ሰጥቻለሁ። ቂሮስ እኮ ቀኝ እጁን ሊያስኩታል። በፊት እሄዳለሁ፣ ተራራ ትክክል አደርጋለሁ፣ የናሱን ደጅ ይሰብራለዋል፣ የብረቱን መሮር ይቆርጣለዋል። በስምህ የምጠራ ነህ እንደሆንክ ታውቅ ዘንድ አለ እኮ። በጨለማ ያለውን መዝገብ የተሰወረን ሀብት ይሰጣለዋል። በፊትሽ ይሄዳል፣ ተራራ ትክክል ያደርግልሃል። ማንኛውም ተራራ ትክክል ይሆናል። ጌታ ነዋ፣ ጌታ ይሆናል ቤት። ስለዚህ ዛሬ ጌታ ካልሆነ ቤታችሁ ላይ ና፣ ይህን ጌታ ጋብዛሃል። ና በለው፣ ግባ በለው፣ ጋብዘው፣ ጌታ ሁን በለው። ልክ እንደ ጳውሎስ ወስነህ ተንበርክከ ጌታ ሆይ ግባ በለው። ና ጌታ፣ ለእኔ ጌታ ሆነኝ በለው። አልኩ ዛሬ በሽታ ራሱ ጌታ ሆኗል በላለ። ሱስ ራሱ ጌታ ሆንብሃል። በቃ ሱስ ራሱ ሱስ ጌታ ሆንብሃል። እያንከራተተ ነው። በቃ ስርቆት ራሱ ውሸት ራሱ ጌታ ሆንብሃል። በቃ ይሄ ሁሉ ግን ኢየሱስ ጌታ ቢሆን አይሻልም? አጭር ጸሎት ጸልያለሁ። ሬዲዮ ላይ ስላለሁ ታንኪ መንፈስ ቅዱስ እግዚአብሔር እናመሰግናል። አጭር እኔ የምጸልው ከኔ ጋር ጮክ ብለህ በእምነት በእምነት ነው የምጸልው። ከዛ ማሽ ቦታ ሄዳ አጭር ጸሎት ጸልዩ። እኔ የምጸልው ጮክ ብለህ በእምነት ቅድም ነገር ያለው በሰው ፊት ለሚመሰክርልኝ በአባቴ ፊት እመሰክራለሁ። ያላመኑት እንዴት ይጠሩታል አለ። ስታምነው ኢየሱስ ጌታ ነው ብለህ ስትገባ ጌታ ነው ትላለህ፣ ታውጃለህ፣ ጌታዬ ነህ ትላለህ። አጭር ጸሎት ጸልያለሁ። እኔ የምጸልው ጮክ ብለህ በእምነት እኔ የምለውን ከኔ ጋር በሬዲዮን ስም ስላለ ስለማላያቸው ማለት ሬዲዮ ስማት ይገባል ይሄዳል። እኔም ጸልቼ ጌታ ኢየሱስ ሆይ በደሌ ኃጢአቴን ሁሉ በደምህ ጠብልኝ። ከዚህ ሰዓት ጀምሮ ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር አብ ከሙታን እንዳነሳው በልቤ አምናለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ። አንተ ብቻ በሕይወቴ ላይ ጌታ ነህ። አሜን። በቃ አጭር ጸሎት ይህች ጸሎት ከጸለይ ጌታ ነው ብለህ ጌትነቱ በላዩ ላይ ተመኛል። ከዛም ጌታ ወልካም ወደ ኢየሱስ ሬዲዮን ስም ስላለ ወልካም የሚሄድበት ማሲ ቦታ ስለሚሄድ ወልካም። ስለዚህ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ችን አምሮ በቃይ፣ ሶስተኛ ይሄ ሶሻል ሚዲያ ቸርች አይደል፣ ባለበት ቦታ ቸርች ሂድና ጌታን ተቀብያል፣ ይሄን ጌታ አግኝቼዋለሁ፣
ትዛለም እዛ ለፊልጶስ ሲመሰክሩለት በነቢያት ሲመሰክር ጌታን አገኘ ነው ማለት እና ብሎ ሲመሰክሩለት ማለት ነው። አየ ጌታን ካሁን አግኝቻለሁ፣ ደቀ መዝሙር አስተምረ ይባል ተማር፣ ከዛ ደቀ መዝሙር ኢየሱስ ተከታይ ትሆናለህ። ግን ባለበት ቦታ የለም ካል ቸርች ፓስተር ተስፋ ለማ ዩቱብ ላይ ተስፋ ለማ ፌስቡክ ላይ ደቀ መዝሙር ያስጭኛል ቸርች ውስጥ ያስተማርኩት ማለት ነው። እንደገና ህግና ጸጋ ልዩነት ከማዛጋ አለ እዛ ላይ። እንደገና ሚዲያም ላይ እዛ ተስፋ ፌስቡክ አለማ የፌስቡክ ስትገባ ኮንታክቱ ላይ ሊንክ አለ። ወርድ ኦፍ ፌስ ክሊክ ስታደርግ ባሺ ሰው እየገባ ነው እዛ ሬዲዮ ሚዲያ ዌብሳይት ትገባለ። ሆምፔጁ ላይ ሬዲዮ አለ። ሚዲያ ከገባ መንፈሳዊ ሰሙን ያስተማቁታል። ስለዚህ ኢየሱስ ጌታ ነው፣ እግዚአብሔር እናመሰግናለን። ስለዚህ ጌትነት ታንኪዩ። ዛሬም ኢየሱስ ጌታ ነው። ድገም፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናመሰግናለን ስለ ጌትነትን። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከበር ተስፋ ለማየሁ ፌስቡክ ላይ ሂዱ። ፓስተር ተስፋ ለማየቱ ሬዲዮ አለን ከሰኞ እስከ እሑድ 24/7 ማለት ነው። በሞባይል ፎን በቤት ፎን 518-907-9015 ድገም ፓስተር ተስፋ 518-907-9015 በሞባይል ፎን በቤት ፎን ሴፍ አድርጎትና ይሄ የኛ እምነት ቃል ሬዲዮ ስርጭት ነው። ስለዚህ ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። አይ ቲንክ ማክሰኞ እንገናኝ፣ ማክሰኞ እንገናኝ እና ኢየሱስ ጌታ ነው እና ጸልዩልኝ እና ኢየሱስ ጌታ ጸጋ ብዝት ይበልላችሁ። ማክሰኞ እንገናኝ። ኢየሱስ ጌታ ነው። ታንክ ዩ ሬዲዮ፣ ሬዲዮ ላይ እየሄደ ነው። ታንክ ዩ መንፈስ ቅዱስ፣ እናመሰግናለን። እግዚአብሔር ተባረክ፣ ከፍ ከበር። ኢየሱስ ጌታ ነው። ጸጋ ብዛላችሁ፣ ላኩት እና ጸጋ ብዛላችሁ። በቃ አይ ቲንክ ጌታ ኢየሱስ ጌታ ነው። መንፈስ ቅዱስ እናመሰግናለን፣ እናመሰግንሃለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌትነቱን የሚቃወም ማን ነው? አረ ማን ነው? ኢየሱስ ጌታ ነው።